ና ያደረጃጀት ካልተወቀሰ ማንን እንውቀስ? ዝም እንበል? እናርስ በስ ተገዳርተው ይተላለቁ እንዴ? እኮ አይሆንም። ለዚህ ነው እኔ ወገንተኝነት መያዝ ያለብን ምንድነው? አንዳንድ ያማራ ደረጃጀቶችን መግለጫ ሲያወጡ ሚዛናዊ ነን፣ እኛ ለሁለቱ ነን፣ እኛ ሳይድ መያዝ አንፈልግም፣ ሳይድ ከያዝን ችግሩ ይባባሳል ማለት ምኑ ነው የሚባባሰው? እንዴ ሳይድ መያዝ አለባችሁ እንጂ ዛሬ ነው ሳይድ መያዝ ያለበትና በተወራገደ መንገድ ትግል ለመጥለፍና ለመከፋፈል የሚሞክረው በግልጽ እየታወቀ እረፍ ውጣ ከዚህ ትግል አንተ አመር ወጣን ታጋዮች ደግሞ አንድ ሁኑ ሸዋ አንድ ሁን ጎንደር አንድ ሁን መጀመሪያ ወሎ አንድ ሁን ወጃም አንድ እንደሆነ ነው የምንቆጥረው እኔ የሚገባኝ አሁን አው ማከላቸው ውስንት ለማስገባት እየሞከሩ ነው ግን እነሱ ደቂቃ ያቆዩትም እንደዛ አይነቱን ነገር ራሳቸውን ዲፌንድ በደንብ አድርገዋል ስለዚህ እኔ ጎጃም አንድ እንደሆነ አድርጌ ነው አሁንም የሚገባኝም ወነቱም ያሳየው እሱ ነው ሌላ ቦታ ግን አንዳንድ ችግሮች አሉ እነዛ ችግሮች ልክስ ያካባቢው ተወላጆች እና ተጽዕኖ ፈጣሪዎች ይኖራሉ ከሁለቱ አደረጃጀቶች ጋር መነጋገር ያስፈልጋል ከጎንደር ከሁለቱ አደረጃጀቶች ከወንድማማቾች ጋር መነጋገር ያስፈልጋል ይሄ አይሆንም እናንተ ተከፋፍለ አንድ ካልሆኑ ደግሞ እነሱ አንድ ካልሆኑ መጀመሪያ በጎንደር ሁለቱ አንድ ካልሆኑ በወሎ ሁለቱ አንድ ካልሆኑ በሸዋ ሁለቱ አንድ ካልሆኑ ጎጃም አንድ ሆኗል አንድ አማራዊ ድርጅት ሊፈጠር አይችልም አይችልም ስጋቱ የስልጣን ህዝቡ አውሮ መስዋዕትነት እየከፈለ ያለበት ትግል ነው ህዝቡ ካልደገፈው ፋኖ በዚህ ደረጃ ላይ አሁን ይሄንን አገዛዝ ተቋቁሞ አሁን የደረሰበት ደረጃ ላይ ሊደርስ አይችልም ነበር ለፋኖ ውጤታማው ነው የሚከተለው በህዝብ እስከተደገፈ ድረስ ብቻ ነው አማራ ህዝብ እስከተደገፈ ድረስ ብቻ ነው እዛው ትግሉ ሜዳው ላይ እና አማራ ህዝብ ድጋፍ አለው ስለዚህ የቱን ያህል በገንዘብ ብልጫ ቢኖር በመሳሪያ ብልጫ ቢኖር የሸዋ ህዝብ ያልደገፈው አደረጃጀት ሊቆይ የሚችለው በጣም የተወሰነ ጊዜ ብቻ ነው በጣም የተወሰነ ጊዜ ብቻ ነው ሲሆን እዛ ደረጃ ላይ ሳይደረስ ወንድ ወንድማችን ነገሩን ገምግመው ለወጡበት አላማ ሲሉ ይሄን ሰው የወንድማችን መስከንድርን በቃ በሌላ መንገድ ረዳ ትግሉን ከዚህ ልክ ወጣልን ብለው እነሱ ከወንድማቻቸው ጋር ተነጋግረው አንድ ሆኑ ይያል ነው አሁን ሌሎቹ ሁለቱ ጎን ለጎን ሄዱ የሚሉ ሰዎች አሁንም ትግሉ አሁንም ችግሩ ይቀጥል ይያሉ ነው ያሉት ከሚሉ ይልቅ ከረጅ ካላቸው ወደ አንድም የመጡበትን መንገድ መምከር ይችላሉ ቆሻው አውስት አሁንም ድረስ ጊዜው አረፈደም አሁንም ድረስ ያ ካልሆነ ግን ጎን ለጎን ሄደው እንደማይኖሩ አብረው እና ውጤታማ እንደማይሆኑ በተግባር ታየኩ ተገዳደሉ ተዋረሩ አንዱ ተነስተ አተደረሱብን አለ ህዝቡም ራሱ እና አይሰሙም እንዴት ነው ነገሩ እኛ ብቻ ነን የምንሰማው እና እንዲህ አይነት ወንጀል የፈጸመ ያለ አገዛዝ እድሜው እንዲራዘም የእርስ በርስ ሽኩቻ መከፋፈል ጠለፋ ላይ የገቡ ወንድሞቻችን ሁኔታ በራሱ ሲታስብ በጣም ያናድዳል በጣም ያበሳጫል እንዳማራ እና እኔ ከዚህ መውጣት አለብን ከዚህ ደግሞ ምን ወጣው በማስተማም አይደለም ልክ ጎጃም እንዳደረጉት በመመንጠር ነው በመመንጠር ስል ቅራኔውን ሰላማዊ መንገድ ለተፈታው ተሞክራለ በሰላማዊ መንገድ ማይፈታውን ነገር ደግሞ እርምጃ ተወስዳለ ፒሪየድ አለበለዚያ ራሱን ማይከላከል የፋኖ አደረጃጀት በተከታታይ ያጣናቸው ጀግኖች መስዋዕት የሆኑ ጀግኖች እኮ ያሳዩን ነው ነገ ሁሉንም ደፍጥጦ መዋጥ ወደሚያስችል ደረጃ ስለሆነ እነሱ አቅረው የተንቀሳቀሱ ያሉት ወደዛ ደረጃ ከመደረሱ በፊት አሁን ባለው ሁኔታ አይ ቲንክ በያለው አራቱ ጠቅላይ ግዛቶች በየጠቅላይ ግዛቱ አንድ አማራ ይሆኑ አንድ ማይሆኑ ከሆነ ተናስነት ከበራችሁ የብሬዶ ቤተሰቦችና አድማጮች በወቅታ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ ሻለቃጥናፉ በቀለን ጋብዘናል ሻለቃጥናፉ በቀለን እንግዲህ በቀድሞ ኢትዮጵያ አየር ኃይል በሰው ሀብትና አስተዳደር በኃላፊነት አገልግሏል ዛሬም ባሉበት አትላንታ በተመሳሳይ ሙያ ያገለገሉ ይገኛል ባለው የፋኖ ወቅታዊ እንቅስቃሴ በአብይ አገዛዝ በኩል እየተወሰዱ ያሉ እርምጃዎችና አጠቃላይ ሁኔታዎችን አስተንወያያለን የፕሮግራም አዘጋጅ ሀብታሙ አሰፋ ነኝ እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ተናስተልን ሻለቃጥናፉ በቀለ እንደምሰነበት እንግዲህ በአክብሮት ባንተ ፈቃድ ያንተ ይያልኩ ይታችን እንቀጥላለን እንኳን በድጋሚ ተገናኘን ተናስተልኝ አቶ አብታሙ እንደምሰነበት ክኔ በጣም ደና ነኝ አድማጮቻችንም እንደምሰነበታችሁ በድጋሚ ስለጋበዝከኝ በጣም አመሰግናለሁ አቶ አብታሙ ከልብ አመሰግናለሁ ሻለቃጥናፉ እንግዲህ አንዱ በተደጋጋሚ ፋኖ ውስጥ ያሉ አረሞችን ፋኖ ውስጥ ያሉ ችግሮችን በተለይ ለፋኖ እንቅስቃሴና ትግል እንቅፋት የሆኑ ጉዳዮችን ባለፉት ወራት በተከታታይ በማንሳት እነዚህ ችግሮች ካልታረሙ በስተቀር አደጋዎች
ይኖራሉ የሚል በተደጋጋሚ ስናነሳ ቆይተናል። ትላንት እንግዲህ በወሎ ግንባር ፋኖ ይታገሱ አረጋው ተሰውቷል፣ በክብር ተሰውቷል። እንግዲህ በሱ ላይ ጥቃት የሰነዘረ ባንዳ ደግሞ ህይወቱ እንዲያልፍ የተደረገበት ዛው እርምጃ የተወሰደበትና አብሮት የነበረው የባንዳ ወንድምም ተመሳሳይ እርምጃ ተወስዶበት ቆስሎ መትረፉ ታውቋል። ዛሬ እንግዲህ አማራ ፋኖ በወሎ መግለጫ አውጥቷል። ዘመቻ ሻለቃ ይታገሱ እንግዲህ የወጣት ከአዋሳ ዩኒቨርሲቲ በግብርና ተመርቆ በዛው አካባቢ በኤንጂኦ ይሰራ የነበረ ከ2013 ጀምሮ እንግዲህ አማራ ላይ ሂሳብና ወረዳልን ከተባለው ጀምሮ በመስራቅ አማራ ፋኖስ በተለያየ ደረጃ እንቅስቃሴ ሲያደርግ የነበረ ነው። እንግዲህ ክፍለ ጦር እስከ መምራት የደረሰበት እንቅስቃሴ ላይ ነበርና በርካታ ትግል ሲያደርግ ነበር። እንግዲህ የጀነራሉ ባንታ ባተ ጉዳይ አለ፣ ዛሬ ደግሞ የሻለቃ ይታገሱ ጉዳይ አለና በፋኖች በኩል ያሉ ሁኔታዎችን በተደጋጋሚ ምናነሳው አንዳንድ ጊዜ ለምን ነው ችግሮችን ምታነሱት? ለምን አስቀድማችሁ እንዲህ አይነት ነገር ታረጋላችሁ? ፋኖ ውስጥ ችግር እንዳይኖር በየአካባቢው ታጥቆ የሚደረጉ እንቅስቃሴዎችን በተመለከተ ለምን እንዲህ አይነት ጉዳዮች ላይ ታተኩራላችሁ? ምሉ ወቀሳዎች ነበሩና አስቀድመን ለማስጠንቀቅ ምን ሞክራቸው ነገሮች አልፎ አልፎ ችግሮች ሲፈጠሩ ደግሞ እንደ አዲስ የሚነሱበት ሁኔታ አለና እንደው አጠቃላይ የፋኖን እንቅስቃሴና የሆነ ያለውን ነገር እንዴት ነው የምትገመግመው? እሺ፣ አመሰግናለሁ አቶ አልታሙ። እንግዲህ እኔ በበኩሌ እንደው እናንተም ፈቃድ ሆኖ በእናንተ ሚዲያ እየቀረብኩኝ ቢያንስ በየሳምንቱ አንዳንድ ጊዜ ድምፅ ለማሰማት መሞክርበት ምክንያት የአፍጥጠው መሬት ላይ ሊመጡ የተቃረቡ አደጋዎችን በማመላከት አስቀድመን በማስወገድ ከአደጋው ወንድሞቻችን፣ ትግል ላይ ያሉ ወንድሞቻችን፣ ህዝባችን ራሱ እንዲጠብቅ ለማድረግ ነው እና እንዳልከው እንዲህ አይነት ነገሮች በሚነሱበት ጊዜ በአንዳንዶቹ ለምንድን ነው ችግር የምታወሩት? እንደው ሁልጊዜ ስለ አብይ አህመድ፣ ሁልጊዜ ስለ ዘራፊውና ፋሽስቱ ጦር እንድናወራ ነው የሚፈለገው? ስለ እሱማ ማውራትም አያስፈልግም። በቃ እንደ ወረውናል፣ ህዝባችን ተወረዋል፣ ህዝባችን የህልውና ትግል ላይ ያለው ህዝባችን እያለቀ ነው፣ ንብረቱ እየወደመ ነው፣ ትምህርት ቤቱ ልጆቹን ትምህርት ቤት መላክ አቅቶታል፣ የራሱ ህልውና ትግል ላይ ያለው። ማውራት ያለብን ካወራን ችግሮች እንዲህ አይነት መስዋዕትነት የሚጠይቁ ችግሮች እንዳይመጡ መጀመሪያ ከውስጣችን ያሉ ስንጥቆችን ለመድፈን እንዲቻል መነጋገር እና በማረም ነው፣ ሌላ ነገር አይደለም እንጂ ስለ ጠላቶቻችን ማውራት ብዙ አይጠቅመኝም። እኔ የማይመቸኝ ነገር ቢኖር ስለ አገዛዙ ሁልጊዜ ኃጢአት ማውራት፣ ስለ ጠላቶቻችን መተንተን። እኔ ብዙ ጊዜ ጥያቄዎች ሲመጡልኝም የማይመቸኝ ነገር እሱ ነው። ምክንያቱም ስተወራ አሁንም ብዙዎቹ ያወሩታል፣ እኛም ብዙ አውርተነዋል ከዚህ በፊት። ህዝባችንም አውቆ ህልውና ትግል ውስጥ ገብተዋል፣ ነቅቷል። አሁን ስትራቴጂክ የተጀመረው ተጋድሎ በውጤት እንዲጠናቀቅ የሚያስችል የስትራቴጂ ጥቆማዎችን፣ የፖለቲካዊ ጥቆማዎችን፣ የዲፕሎማሲ ጥቆማዎችን፣ የአንድነት ጸር የሆኑ ጉዳዮች በሚከሰቱበት ጊዜ እነሱም የሚደፍን መንገድ ጥቆማዎችን ማድረጉ ነው የሚጠቅመው እና አንዳንዴ ሪያሊቲውን መሬት ላይ ያለውን ነገር አውቁን እውነቱን ሰው መስማት አይፈልግም እና ይሄ ደግሞ ራስን ማታለል ነው። ችግር ካለ ችግሩን መነጋገር ነው የሚያስወግደው። መደበቁ የበለጠ ያ ችግር ተባብሶ መጨረሻ ላይ ልንቆጣጠረው ወደ ማንችል ደረጃ ይደርስና መጨረሻ ላይ አሁን ያው እያየነው እንዳለው የመሰነጣጠቅ ሁኔታ ሊፈጠር ይችላል እና አሁን የወንድማችን የፋኖ ይታገሱ አርጋው መስዋዕት መሆን ትናንትና አስደንጋጭ ነው። የወጣት እንደጠቀስከው ወጣት የክፍለ ጦር አመራር መሪ ነው። የአማራ ሳይንት የመቅደላ ክፍለ ጦር አዛዥ ነው። የወጣት እንዳልከው ኑሮውን ትቶ በኢትዮጵያ ውስጥ የኤንጂኦ መስራት እኔም ሰራዊቱን ከለቀቁ በኋላ አንድ 3-4 ዓመት ሰርቻለሁ። ሚኒስትር ከመሆን በላይ የሚያስከፍ ደሞዝ የምታገኝበት ጥቅማ ጥቅም ያለበት ስራ ከተባለ ከንግድ ውጭ ያለ ጥሩ ገቢ የሚያስገኝ መቼም በእርዳታ ድርጅት ውስጥ መስራት ነው ኢትዮጵያ ውስጥ ትልቅ ስራ የሚባለው እና ከፍተኛ ደሞዝ ያስገኛል፣ ከፍተኛ ጥቅማ ጥቅም አለው እና በዛ ስራ ላይ ተሰማርቶ የነበረ ወጣት ይሄን ተጋድሎ ተቀላቅሎ ባሳየው ውጤት ደግሞ እስከ ክፍለ ጦር አመራር ድረስ የደረሰ ብዙ ኦፕሬሽኖችን ሰርቶ ከፍተኛ ውጤት ያስገኘ አሁን ደግሞ ለተፈጠሩት ስንጥቆች እንዳይመጡ
ሬሊ በራሱ ቆሞ በገንዘብ ሊጣለል ሊያጣሉ የሚችሉ ኃይሮችንም ተከላክሎ ካርበኛና ከዋርካ ምሬውዳጆ ጋራ በጋራ ቆሞ የተለያዩ ሰራዎችን ያከሸፈ በምስራቅ አማራ ፋኖ ከዚህ በፊት አሁን ደግሞ የአማራ ፋኖ ቦሎን አንድ ጠንካራ ክፍለ ጦር አንድ ኃይል የሆነ ወጣት መሪ ነው ያጣነው እና እንግዲህ ይመሪ የተገደለው በባንዳ በተተኮሰ ጥይት እንደሆነ ነው እየተሰማ ያለው። ሁኔታውን አጣርተው ግልጽ የሆነ ነገር የወሎ አማራ ፋኖ ያዋጣል ብዬ ተብቃለሁ። ነገር ግን ፕሪሊሚናሪ መረጃዎች የሚያመለክቱት ከዛው ከውስጥ በባንዳ በተተኮሰ ጥይት ነው የተመታው። ይሄ እንዳይሆን ነበር ብዙ ጊዜ ያምን መከረው። በተለይም ደግሞ ሰርጎ ገቦች ከጠላት ብቻ አይደለም አንዳንድ ጊዜ ባንዳ ስንል ምን ተብቀው ከአገዛዙ ብቻ ሊመስለን ይችላል። እዛ አካባቢ አሁን እየተፈጠረ ያለው ሸዋ አካባቢ እየተፈጠረ ያለው ሁኔታ ግን ሌላ ባንዳም ነው እየተፈጠረ ያለው። ሌላው የወገን ጦር ምን ነው የወገን ኃይል ነው ብለን የምንላቸው ሌሎች የፋኖ አደረጃጀቶች እነ እስክንድር መራ እስክንድር ነጋ እንመራለን የሚሉ አንዱ ስራቸው ይሄ ሆኗል። ታርጌታቸው ወገንን ማጥቃት ሆኗል። እኔ በዚህ ላይ ሙሉ በሙሉ 100% መረጃ የለኝም በእነሱ ስለመፈጸሙ፣ ግን ፕሪሊሚናሪ የሆኑ ኢንዲኬተሮች የሚያሳዩት ያንን ነው። ካለኝ የውስጥ መረጃ አጣርተው ያቀርቡልን ይሆናል። እና እንግዲህ ሞስት ላይክሊ ከአገዛዙ ካልሆነ ሊሆን የሚችለው ያ ከዛ ወገን ከምንላቸው ሰዎች ነው ይሄ ጥይት የሚተኮሰው። እና ከዚህ በፊት ጀነራል ባንተ አባተም አማማቱ እንዲሁ ጥያቄ ምልክት ውስጥ ያስገባ ነው። አማማቱ እንዲሁ ገና በምርመራ የሚወጣ ብዙ ነገር እንዳለው ነው ያለን መረጃ። በጎንደር አማራፋኖ በጎንደር መሪውንም ራሱ አቁስለውታል ከዚህ በፊት። ያም ራሱ ጥያቄ ምልክት ያለው ነው። እና እንደዚህ አይነት ነገሮች በተለይ ደግሞ በአመራሮች ላይ ያተኮሩ ጥቃቶች የሚፈጸሙት ብዙ ጊዜ ከውስጥ በሚፈጠሩ አንጃዎች ነው እና እንጂ ጠላት በአመራር ላይ ደረጃ በክፍለ ጦር ደረጃ ያሉ መሪዎችን ለማጥቃት የክፍለ ጦሩን በርካታ አመራሮችን በሻለቃ፣ በሻምበል፣ ከዛም በብርጌድ፣ ከዛም ደግሞ ጥበቃ ላይ ያሉትን ሁሉ ደምስሶ ጨርሶ ወይም ደግሞ ኦፕሬሽን ላይ ካለ እንዳለ ኦፕሬሽን ላይ የወጣው ኃይል በብዛት ካለቀ ነው መሪዎች ብዙ ጊዜ ለጥቃት የሚጋለጡት በውጊያ ላይ። ምክንያቱም መሪዎች ከፊት አይሆኑም። በተለይ በክፍለ ጦር ደረጃ ፊት ሆነ አይደለም የምታዋጋው፣ ከኋላ ሆነ ነው አመራር መሰጠው። በስሩ ብርጌዶች አሉ፣ ሻለቆች አሉ እንዳልኩት። እና እንዲህ አይነት ጥቃቶች በተለይ መሪዎች ላይ አንጃዎች ወይም ደግሞ አገዛዙም ራሱ የራሱን ኢንሰርጀንሲ እንትን ፈጥሮ ሰርጀት ፈጥሮ ውስጥ የራሱን ባንዳዎችም ሊልክ ይችላል። እና እንዲህ አይነት ነገሮች ናቸው ጥቃት ላይ የሚያጋልጧቸው። ስለዚህ በምርመራ ሊታወቅ ይችላል ብዬ ገምታለሁ። ባይሞት ጥሩ ነበር የገደለው። በህይወት ቢይዙት ኖሮ በተለይ ምንጩን በጠራ ሁኔታ ለማወቅ ይቻል ነበር፣ ግን ያው የተኩስ ልውውጥ ነበር እና የገደለው ባንዳም ራሱ እንደሞተ ነው የሰማ ነው። እና በጣም ያሳዝናል፣ በጣም እናዝናለን። እንግዲህ በዚህ ደረጃ ወጣት የሆኑ የተማሩ ትልልቅ የስራ ኃላፊነታቸውን ትተው ለአማራ ኮዝ ለአማራ አላማ ህልውና ራሳቸውን አሳልፈው የሰጡ የሚራኮቱ እንዲህ መስዋዕት የሚከፍሉበት ትግል ነው። አንዳንድ ጊዜ ይህን ትግል ስናበላሽ በጣም የሚያስቆጭና በጣም የሚያናድድ ሁኔታ ውስጥ ምንገባው ይህንን መስዋዕትነት እየረሳን ይህን እንደዚህ መስዋዕትነት የሚጠይቅን ትግል ለማበላሸት፣ ለመጥለፍ፣ ለመከፋፈል የሚደረገውን ሴራ ከማጋለጥ ይልቅ ተዋቸው፣ ጎን ለጎን የሆኑ እንዲያውም መናገራችን እኛ እንደ ከፋፋይ መናገራችን እንዲያውም ሰሞኑንማ እነ አበበ በለው እና ሌሎችም እነ ተድላ መላኩ
ሊስተላ ተከፋዮች ናቸው። እንደ አማራ ትግል ሁለቱም ሚዛናዊ በሆነ መንገድ ሳይያዩ አንዱን ወግነው ሌላውን የሚያጥላሉ ተከፋዮች ናቸው፣ የናብያ አመር ተከፋዮች ናቸው የሚል መረጃ ቲቪን እዛ ላይ የሚያወሩ ሰዎች ህብር ሬዲዮን በስም እየጠቀሱ ማጥላላት እና ስም መቀባት ጀምረዋል። እንግዲህ ይሄ እነሱ ሲጋለጡ የሄዱበት መስመር ትክክለኛ ለመሆኑን አሁንም ይቅርታ ጠይቀው ከመመለስ ይልቅ የነበረው ስንጥቅ እንደገና እንዲቀጥልና እንዲህ አይነት የጎን ለጎን ትግል በዚህ በአይነት የዚህ አይነት ትግል የትግል መሳሪያ የያዘ የተለያየ ቡድን ያውም ደግሞ በአንድ ዓላማ ለአማራ ተጋድሎ ዋጋለሁ የሚል የተለያየ አደረጃጀት ፈጥሮ ጎን ለጎን መሄድ ይችላል ብሎ ማሰብ አደጋው ይሄ መሆኑን መጨረሻ ላይ እርስ በርስ መጠፋፋት መሆኑን ከዚህ በፊት በጣም ገና እዚህ ደረጃ ላይ ሳይደርስ አስጠንቅቀናል። እና አሁንም ያው ሁኔታ ድምፅ እንዳይሰማና ይህን ድምፅ የሚያሰሙትን ሰዎች ለማሸማቀቅ የሚሄዱበት መስመር አሁንም አይናቸውን በጨው ታጥበው አደባባይ እየወጡ ሲናገሩ እየሰማን ነው። ያሳዝናል። ይህንን የሚናገሩ ሰዎች ራሳቸው የመከታው ማሞ ተወካይ ነበርን ብለው በራሳቸው እየገለጹ ነው ይህን ነገር ደግሞ የሚናገሩት። እሱን እንግዲህ ካስፈለገ በስፋት ልንነጋገርበት እንችላለን። አሁን ለጠየቀኝ ጥያቄ ግን በጣም ያሳዝናል። የዚህ ወጣት መሪ መስዋዕት ምናልባትም የሱ መስዋዕት የአማራ ፋኖ ወሎ በሰጠው መግለጫ መሰረት ኦፕሬሽን ይታገሱ አርጋው ጀምረዋል። በዚህም ገና ከዛሬው ውጤት እያሳዩ እንደሆነ ገልጸዋል። በእነሱ ገለጻ እንዳየሁት ይሄንን እርምጃ ያስወሰዱ ኃይሎች ባንዳዎችም ሰርጎ ገቦችም ላይ እርምጃ እንደሚወሰድ ጠቆም አርገው አልፈዋል። ይሄ እርምጃ ከየት ይሄዳል የሚለውን ነገር እናያለን። ሌሎችም የፋኖ አደረጃጀቶች ራሳቸውን መፈተሽ አለባቸው፣ ራሳቸውን ማጽዳት አለባቸው። ከዚህ በፊት ጠቅሼዋለሁ፣ በጎጃም ይሄን ነገር ራሳቸውን ለመፈረካከስ የተለያየ አደረጃጀት ለመፍጠርና ለመጥለፍ የተደረገውን ሙከራ በጣም ውጤታማ በሆነ የቅራኔ አፈታት ዘዴ ብዙ ደምም ሳይፈስ ብዙ ግርግርም ሳይፈጠር ታጋዮች ይቅርታ ጠይቀው አብረው ከወንድሞቻቸው ጋር እየታገሉ ነው። አመራሮቹ ግማሹ ሸሽተዋል፣ ግማሹም አዲስ አበባ ሆኖ ነው መግለጫ የሚሰጠው እንደምሰማው። ሌላውም ደግሞ ያው ለነበረበት ለብአዴን እጁን ሰጥቷል፣ ነኮሜ ጌታውን። ስለዚህ መታገስ አያስፈልግም። እንዲህ አይነት ስንጥቅ እየፈጠሩ ትግል ለመከፋፈል የሚሞክሩትን ሰዎች እርምጃ በሚወሰድበት ጊዜ ለምን እርምጃ ወሰዳችሁ እያሉ የሚያብጠለጥሉ የፋኖ ታጋይ የፋኖዎችን ስም የሚያጠፉ የእስክንድር ደጋፊ ነን የሚሉ ሰዎችን እየሰማን ነው። እና ይሄ ትክክል አይደለም። እነሱ አላማ አላቸው፣ እነሱ መናገራቸው አይደንቀንም። ግን ይህንን አፍ አሁንም እየሰሙ ይህን ምላስ አሁንም እየሰሙ አንዳንዶቹ እስቲ ታገሱ፣ እስቲ እንደው ረጋ በሉ የሚሉ ሰዎች አሁንም ራሳቸውን ይመርምሩ፣ ሀቁን ይመርምሩ። መታገስ አያስፈልግም። በአማራ ተጋድሎ ውስጥ የጀመሩ ኃይሎች አሉ፣ ያደራጁ ኃይሎች አሉ። ከነ ችግራቸው እነሱ ችግራቸውን እንዲያርሙ ግፊት እያደረግን ትግሉ እንዲቀጥልና ውጤታማ እንዲሆን ከፈለግን መርዳትና ያንን ትግል ማድረግ ወደ አንድ እንዲመጡ ማድረግ ነው። ከዛ ባለፈ ሁለት አይነት አደረጃጀት ያውም ደግሞ የሌለ በገንዘብ እየተገዛ አደረጃጀትም ያለን አደረጃጀት እየፈጠረ የሌለ አደረጃጀት የሌለው ምንም ነገር የሌለው ባዶ እጁን አማራ ክልል ውስጥ ገብቶ ገንዘብ እየላከ እኔ ጋ ሁኑ ብሎ በወሰዳቸው ኃይሎች ወንድማማቾችን እየነጣጠለ አሁንም በስንት መከራ አንድ የሆነውን የወሎ ፋኖ እንደገና ለሁለት ለመክፈል እየሞከረ አሁንም የጎንደር ፋኖዎች የተለያዩ ሁለት አደረጃጀቶች ጎን ለጎን እየተዋጉ እየተናበቡ ባለበት ወቅት እንደገና ሌላ ስንጥቅ ለመፍጠር ጭራሽ የጎንደር ስኳድ ተባልና የጎንደር ሕዝብ ላይ ጄኖሳይድ የሚፈጽሙ ኃይሎች ላይ ዛቻና የውሸት መግለጫ በሁለቱ የፋኖ እዞች ስም ማውጣት እነኚህ ሰዎች የት ድረስ ሊሄዱ እንደፈለጉ የሚያሳይ ከፍተኛ አደጋ ከፊታችን መኖሩን የሚያሳይ ነገር ነው። ይሄ እንዲህ አይነት ነገር የነሱ አለመሆኑን የፋኖ እዞች ወጥተው ገልጸውልናል። ሁለቱም እዞች አይደለም፣ በእነሱ ስም ግን መግለጫ ወጥቷል። እና ይሄ እንዲህ አይነት ከየት እንደመጣ ደግሞ ይታወቃል። ምክንያቱም ይሄንን መግለጫ እናበበ ብለው ያነቡት ነበር። እንዴት አግባብ ያልሆነ መግለጫ ሰጠ ብለው የሁለቱ እዞች መግለጫ ሰጡ ብሎ አበበ በራሱ እያነበበ ሲተነትነው ነበረ፣ አምኖ እውነት ነው ብሎ ማለት ነው። እንግዲህ ያ የእነሱ መግለጫ ነው ማለት ነው፣ እነሱ የሚፈልጉት መግለጫ ነው እንጂ የሁለቱ የፋኖ እዞች የጎንደር ፋኖ እዞችም ሆነ
ሌላ ኃይል ጎንደር ውስጥ ያለ በትግል ላይ ያለ ይሄንን መግለጫ እንዳላወጣ እነሱ ነግረውናል ከራሳቸው ሰምተናልና በጣም ያመናቸው እስከዛሬ ድረስ የተከተልናቸው ሚዲያዎችና አክቲቪስቶች ይሄዱበት ያለው መስመርና ደሞ አገላለጻቸው በጣም የወረደ ልክ እንደው የሰው ሙያ እንትን እንዳለል እንጂ የኢትዮጵያ ለይቃም በሙሉ አልቀው ለክ የኢትዮጵያ ፖለቲካ የገባቸውና ስትራቴጂስትና ታክቲክ አውጪዎች እነሱ ራሳቸው መሆናቸውን አውቀው ኬት እንደመጡ የከየትኛው ታሪካቸው ደርሰው እዚህ ወደ ሬዲዮና ወደ ሚዲያ እንደመጡ እንደማናቃቸው ሌሎቻችንን ስም ይሄንን ድምጻችንን የሚያሰማውን ህዝብ ሚዲያና ግለሰቦችን በስም እየተቀሱ ሳይቀር የተወሰኑትን ተገስተዋል። ይሄን የሚያደርገው ያብይ ገንዘብ ብቻ ነው። ይሄን የሚያደርግ እንዴት ያማራ ተጋድሎን ይደግፋል ብላችሁ ታስባላችሁ? የሚል አንዳንድ የዋዎችን ለማወናበድ ሲጥሩ ስሰማ አሁንም አይናቸውን በጨው አጥበው የመጡ ኃይሎች አላፈሩም እና ትግሉን በጣም እያበላሹት ነው። ነገር ግን ብዙ ሰው ነቅቷል። በጣም ብዙ ሰው ነቅቷል። እውነቱን ለመናገር ሬዲዮ በዚህ ልትኮሩ ይገባል። በጣም ልትኮሩ ይገባል። ታቅ እና እውነት ስለሆነ ደግሞ ለወደፊቱም የተገለጠ የሚመጣ ነገር ስለሆነ ስህተት ለማሳየት ስህተት ለማረም የሄዳችሁበት ርቀት የምታቀርቧቸው እንግዶች የሚሰጡት ትንተና ህዝቡን አንቅቶታል። ከዛ አንድ ለማሸማቀቅ የሚደረገውን ሙከራ ከቁብ ባለመቁጠር በተጠናከረ መንገድ መቀጠል ያለበት ጉዳይ ነው እና እኔ በዚህ ነው ማየው። አቶ አብታሙ ከልብ አመሰግናለሁ። ሻለቃ አጥናፉ እንግዲህ መቼም ያው የናበበለው ጉዳይ የታወቀ ነው። መቼም በዚህ ህዝብ ስም ለመነገድ የሚችሉበት ሁኔታ እስካልተፈጠረ ድረስ ይሄ ትግል አፈርድሜ ቢገባ ጉዳያቸው እንዳልሆነ በግልጽ የታየ ነው። ኦክቶበር 29 የተደረገውን ስብሰባ ተከትሎ እንግዲህ ግንባሩን በዛ ጊዜ ገንዘቡ በፋኖ ስም የፋኖ ምሽት የፋኖ አክብሮት ተብሎ ያ ሁሉ ዶላር ተሰብስቦ ማንኪስ ገባ የሚለውን ራሱ ባለቤቱ መመለስ አለበትና እነዚህ በፋኖ ስም ሲነግድ በአማራ ህዝብ ስም ሲነግድ ሲያለቅስ ደረት ሲደቃ የሚውለው ቡድን የአማራ ፋኖ ትግል እንቅስቃሴ ወደ አንድ ደረጃ እንዲደርስ ወደ ታለመለት ግብ እንዲደርስ የሚል ጥሪ ሲቀርብ ጆሮ ዳባ በሚል ይሄንን ትግል ለመከፋፈል የሚያደርጉትን የተግባር ስራ ተከትሎ ህዝቡ አንቀሮ እየተፋቸው ነው። በተግባር እየታየ ነው። ምክንያቱም የኛ ጥሪ አብይ ጦር እየተባለ ብቻ እንዲሁ እየተዘፈነ ፋኖ ብቻ እየተባለ ይሄ ትግል ሄዶ የሆነ ቦታ ቅርቃር ውስጥ እንዲገባ ሳይሆን ፋኖ ውስጥ ያሉ ችግሮች ተነቅሰው ወጥተው የፋኖ ትግል እንቅፋቶች በትክክል ታይተውና ህዝቡ ተገንዝቦ ፋኖን ለመከፋፈል የሚደረጉ በገንዘብ ለመግዛት የሚደረጉ ገንዘብ የተገዙ ሰዎች አይደል እንዴ? አርበኛ አሰግድ መኮንን እኮ ለመግደል እስከዛ ድረስ የተሄደበት ዘመቻ እስከማድረግ የተደረገበት ያብይ ጦር አይደለም እስከማጀቴ ድረስ ገብቶ ቤቱ ላይ እንደዛ ሲያደርግ የነበረው። ያንን ሲደግፉ የነበሩ ሰዎች የአማራን ትግል የአማራን ፋኖ አላማ እንደግፋለን ብለው ለማውራት ራሱ እኔ ሞራል ማግኘታቸው በራሱ ጥያቄ የሚያስነሳ ነውና የልጅ ተርላ መላኩ ባለፈው አንስተነዋል። ከዚህ በላይ ብዙ መራመድ የሚገባን አይመስለኝም። ራሱን በራሱ ነው የሚያጋልጠው። ምክንያቱም እዛ አሁን ደግፈዋለሁ የሚለው አካል ምን አይነት ማጅራት እየመጣ እንደሆነ፣ ምን አይነት ከፋኖ ስነ ምግባር ውጪ ተግባር እየፈጸመ እንደሆነ፣ አርበኛ አሰግድ መኮንን ለመግደል ጦር ልኮ ምን እንዳደረገ፣ ከዛ በኋላ ሰላማዊ ሰዎችን ምን እንደሚያደርግ የገዛ ወንድሞቹን አግቶ መግደሉን፣ ይሄ ሁሉ የሚታወቅ ነገር ነው። ስለዚህ የሸዋ ህዝብ የሚያቀውን ጉዳይ አሁን ለመከታውን ጻድቅ አድርጎ ለማቅረብ የሚደረገው ሙከራ ከዛ ይልቅ በመከታው ስር ያሉ ለአማራ ህዝብ ብለው የወጡ ወጣቶች ቆም ብለው እንዲያስቡ ይሄ ኃይል ሌላ ደባል አላማ ያለው ፋኖን ለማዳከም ቆርጦ የተነሳ ፋኖን እየወጋ እያዳከመ ለጠላት በር የሚከፍት መሆኑን ገበሬ እስከ ትጥቅ እስከ ማስፈታት የደረሰ መሆኑ በግልጽ የሚታይ ነው። ያንኑ ችግር ወደ ወሎም ወደ ጎንደርም ወደ ሌሎች አካባቢ ጎጃምም ከዚህ ቀደም ተሞክሯል። ለመውሰድ ነው እየተሞከረ ያለው። ዛሬ ወሎ አካባቢ የሚታዩ ችግሮች እንግዲህ የዛ ነጸብራቅ መሆናቸውን የሚያሳዩ ምልክቶች አሉ። ነገር ግን የአማራ ፋኖ በወሎ የተቃለለ ተጨማሪ መግለጫና ምርመራ ይፋ እንደሚያደርግ ይታወቃል። ነገር ግን ባንዶች ላይ የምንወስደውን እርምጃ አጠናክረን እንወስዳለን ተብሏልና በአንድ በኩል ችግሮች ነቅሰው ካልወጡ በስተቀር ይሄ ትግል ተጠናክሮ ወደፊት የሚሄድ ካልሆነ በስተቀር በዚህ ትግል ስም የሚነግዱ ግለሰቦች ይጮሃሉ ተብሎ ተፈርቶ ወደኋላ
ማለት ይገባል ወይ? ለምንድነው ችግሮችን መታነሱት የሚባለውን ያህል ደግሞ ነገ አንድ ነገር ሲፈጠር አንድ ችግር ሲፈጠር ደግሞ ወዮ ማለት ይመጣልና ከዛ ይልቅ ባንዶች እንግዲህ ስርዓቱ ምን ደረጃ እንደደረሰ ለእድሜያቸው ለአካለ መጠን ያልደረሱ ህፃናትን ሳይቀር በሰላይነት እየላከ ፋኖ ምን መሳሪያ ታጥቋል የትኛው ፋኖ እዚህ ቦታ አለ ያለ በሚንቀሳቀስበት ወቅት እነዚህን ሁሉ ችግሮች አውጥቶ እዛ ውስጥ የተገዙ ባንዶችን በሌላ አሰላለፍ ላይ ሁለተኛ አደረጃጀት ለመፍጠር የሚሞክሩትን ሃይ ባይ ወይም ተውብ እንኳን ብሎ አንድ ቀን መናገር ያልቻለ ኃይል የሚያደርገውን ጩኸት መሰረት አድርጎ ወደኋላ ማለት ይገባል። ህዝቡ በእርግጥ እየተገነዘበ ከሆነ ደግሞ እነዚህን ኃይሎች ከዚህ በላይ በቃ ማለት አይገባም ወይ? ህዝቡ በቃ ማለት አለበት። በቃ ያለም ነው እንደማየው። ነገር ግን እነዚህ ኃይሎች በጣም ለብዙ አመታት በዚህ በሶሻል ሚዲያና በሜንስትሪም በሆኑ ሚዲያዎች በሳተላይት ጭምር ህዝብ ሲቀሰቅሱ በአማራስም ለማደራጀት ሲሞክሩ እዚህ አሜሪካን ሀገር ውስጥ የተፈጠረው ዓለም አቀፍ የሆነ አደረጃጀት ውስጥ ሁሉ አመራር ሆነው አብረው የሰሩ በሚዲያ ብቻ ሳይሆን ራሳቸው አመራር ሆነው የነበሩ ናቸውና በበገ በለው እና ሲሪ 16 ጭምር ማለት ነው። እና እነዚህ ሚዲያዎች ከዚህ በፊት እኮ ሁላችንም እንደግፋቸው የነበሩ ሚዲያዎች ናቸው። እንዳታጋይ ተደርገው ይቆጠሩ የነበሩ ሚዲያዎች ናቸው። ምንም እንኳን አካሄዳቸውን በተለይ አንዳንዶቹን በቅርብ አንዳንድ እየገቡ የሚዘባርቁትን ነገር እና በተለይ በአደረጃጀት ጉዳይ ላይ ገና የዚህ አማራ ተጋድሎ በእንጭጩ በነበረበት ጊዜ እስቲ አንዳንድ የአመራርና የስትራቴጂ ክፍተቶች ስላሉ እዚህ በዲያስፖራው የፖለቲካ ኃይሎችም ጭምር ሰብሰብ ብለው በአማራ ጉዳይ ላይ ይመለከተናል የሚሉ ምሁራኖች እና ሌሎችንም አካተን አንድ እንደው ስትራቴጂክ የሆነ የሚሰሙን ከሆነ እዛ የሚታገሉ ሰዎችም ዶክመንትን ፕሮዲውስ በማድረግ ድጋፍም ለማሰባሰብም ቢሆን እስቲ አሁን እየተሄደበት ያለው ዝም ብሎ ሆይ ሆይታ ግልጽነት የሌለበት ነገር እና ደግሞ በአደባባይ እንዲህ አይነት ትግል በአደባባይ ፈንድሬዚንግ በአደባባይ ገንዘብ ጎፈንድሚ ዜል አካውንት ይሄ ነው እያልክ የምታደርገው ነገር አይደለም። ውስጥ ለውስጥ ተደራጅተህ በምስጢር የምታደርገው ነገር ነው መሆን ያለበት። የተለያዩ ሀገሮች የተለያየ ህግ ስላላቸው ይሄንን ምንም እንኳን ትግሉ የራስን የመከላከል ትግልም ቢሆን የአመፅ ትግል ነው እና በብዙ ሀገሮች ህጎች እንዲህ አይነት ነገር ድጋፍ እንድታደርግም አይፈቀድም በቀጥታ እና ብዙ ነገሮች ስላሉ በጣም ተጠንቅቀ የምትሰራው ስራ ነው። በዚህ የተነሳ በዚህ ስልት ጉድለት እውቀት አልባ የሆኑ ሰዎች በሚያደርጉት አደረጃጀት በርካታ ሰዎች ያወጡት ገንዘብ የተወሰነው ታግዶ ቀርቷል፣ የተወሰነው ኢላማውን ስቷል። ከዛ በኋላ ነገሩ ደግሞ እየሄደ ሲሄድ ጊዜ እየወሰደ ሲሄድ ደግሞ ራሳቸውም እርስ በርሳቸው ሲባሉበት ትሰማለህ እና ይሄ ሁሉ የሆነው ያልደረጀ አነጋገር ብለን ሁሉ በእነሱንም የትግሉ አካል አድርገን ለማነጋገር ሞክረን ነበር እኔም ባለሁበት ማለት ነው። እና ነገር ግን ይኸው እነዚህ ሰዎች እናንተ ስለሌላችሁበት ነው እንጂ ጉድለት ያለ የሚመስላችሁ አማራ እኮ ተደራጅቶ ጨርሷል። እንደዚህ ነው ያለን በበበለው እና ጨርሰናል እኮ እኛ አመራሩ አለ። በጣም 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 የላቀ አመራር ውጭ ሀገርም አለ። እናንተ ስለማታውቁት ነው አለ ብሎ ቁጭ አለ። እና ምስክሮች አሉ እንግዲህ ያኔ አብረውን የነበሩ ሰዎች በርከት ያለን ሰዎች ተሰባስበን ነው እና ነው እንዴ ብሎ አንዳንዶቹም ተሸማቀው ካለማ እንግዲህ እናንተ በምስጢር ይዛችሁት ከሆነ ቀጥሉ ብለው ሸሸት አሉ። እኔ እንኳን እዛው ነው የነገርኩት እንዴ እናንተ ማን ያልና ነው በአማራ ትግል ውስጥም ሆነ በኢትዮጵያ ትግል ውስጥ ታሪካችንን ለመሆኑ ታውቃለህ ወይ አንተ ማን ነው ትግል እና ታታጋዮችን ስትራቴጂ አትሊስት እንሰባሰብ እና እንመካከር ሲባል እንዴ ተገኝቶ ነው ነው የሚባለው እንጂ እንዴት ነው ምን አግብቷችሁ ነው እናንተ ስለሌላችሁበት ነው እኛ ማናውቀው ትግል አለ እኛ ስንታገል አንተ ምን ስትሰራ ነበረ አርበኞች ግንባርን ስንደግፍ ከዚህ በፊት እሱ ምን ይሰራ ነበረ ፓርኪንግ ሎት ነበር የሚሰራ ምን ሲሰራ ነበረ ይሄ ለንግድ ወደ ንግድ የተቀየረ ሚዲያ የራስ ገቢም ስለሆነ ስራዬ ብሎ ይዞታል በዚህ በቃ ያ አላማው አሁን እየገባን ነው እንግዲህ ያ ሁሉ ልፍለፋ ለዚህ ነበረ እና እንጂ ሰው አይገፋም በጉዳይ ነው እኔም ደግሞ አስተዋጽኦ ላደርግ እችላለሁ አስተዋጽኦ የሚያደርጉ ፖለቲካሊ የነቁ ስትራቴጂስቶችም አሉ እስቲ ሰብሰብ ብለን እንነጋገር ሲባል ምንድናችሁ እናንተ ዛሬ ተነስታችሁ የምትጠይቁና ያለን እና ሲተውላቸው ደግሞ ይኸው መጨረሻ ላይ ያው የማያስፈልግ ሰው ለማንገስ እና እነሱም ለመንገስ ጭምር ለማንገስም ፋኖ ከተቋ
ከተቋቋመበት ከታች ወደ ላይ አደረጃጀት ውጪ ከመዋቅሩ ጋር ማይሄድ በገንዘብ ተገስቶ ፋኖ በነሱ በሚፈልጉ ሰው ስር ሆኖ እንዲታገል ለማድረግ ይሄው ምስቅልቅሉን አወጣው። ታሁን እንዲህ አይነት የስበርስ መስዋዕትነት የሚያስከፍል ትግሉንም ላይ በጣም የቆሸሸ ነገር የሚጥል ነገር ውስጥ ከተቱት እና አሁንም አልመሸም ነገሩ የገባቸው ፋኖችም አገር ቤት ይሄን ነገር ያከሸፉት ነው። የጎንደር ፋኖች ሁለቱም የተረዱት ይመስለኛል። በውጊያ ላይ አንድ ላይ የተዋጉ ነው። በውጊያ ላይ መዋጋት ብቻ አይደለም፣ አማታዊ ባላቸውን እንኳን ሲዘክሩ መቅደላ ቋራ ላይ የጎጃም ፋኖ ተወካዮችን ጠርተው የሁለቱም ደግሞ የፋኖት የጎንደር አደረጃጀቶችን ጠርተው በጋራ ነው ያከበሩት። ስለዚህ እነዚህ ሰዎች ያከሽፉታል ብዬ አስባለሁ። ምንም ጥርጣሬ የለኝም። ነገር ግን በዚህ በሸው አካባቢ ያለው አደገኛ ሁኔታ ያለው በጣም አደገኛ ሁኔታ ነው ያለው እና የዛ ሸረሪት ነው ሌላም ቦታ የሄደ ወደ ሁሉም አሁን ችግር እየፈጠረ ያለው። ያ እንግዲህ የሸዋም ህዝብ ያማራም ህዝብ ተረባርቦ ይሄን ነገር ማክሸፍ ይኖርበታል። ቅድም አንተም እንዳልከው ሸዋ በመከታው ስር ያሉ ፋኖች አርበኞች አሉ የሚታወቁ የወጡት ለአማራ ትግል ነው ታወቃል። ነገር ግን ይሄ የመጠለፍና የመጥለፍና የመከፋፈል ጉዳይ በመናልባትም የመሪዎች ከሆነ የመሪዎችን ላይ ማስተካከያ የሚወሰድበት መንገድ በራሳቸው ያደርጋሉ ብለን እናስባለን። ወይም ደግሞ ራሱ መሪውም ራሱ የሄደበት ያለውን ሁኔታ በእስክንድር ምክንያት ከዛ በሚ ገንዘብ ምክንያት የፈጠረውን መሰነጣጠቅ ከወንድሞቹ ጋር ያለውን መገዳደል እና አንዱ ያንዱን ቦታ ሄዶ መውረር በሸዋ ላይም በአማራ ትግል ላይ በአጠቃላይ የሚያስከትለውን ጦስ ገብቶት መከታውም ይሁን ሌሎቹ አመራሮች ራሳቸውን ከእስክንድር አግልለው ከወንድሞቻቸው ጋር አንድ እንሆናለን ብለውም ይወስናሉ ብዬ እጠብቃለሁ። እና ምልህ ዘር ዘ ፖሲቢሊቲ ማለት ነው፣ ፖሲቢሊቲ አለ ይሄንንም ለማድረግ እና ከራሱ ከፋኖችም ከአመራሮችም ቢሆን። ግን ለዚህ ሁሉ ምክንያት የሆነው ግን እኔ አሁንም የድሮ ወዳጀን ነው በጣም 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 ያዘንኩበት እስክንድር ነጋን ነው። ምክንያቱም ሄዘ ኮዝ ለዚህ ኮዝ የሆነው እሱ ነው። እሱ ባይኖር እነመከታው ከወንድሞቻቸው ጋር አይታኮስም በእርግጠኝነት። እና እዛ ደግሞ ባይፈጠር ወሎ ውስጥ አሁን እንደዚህ አይነት ነገር አይፈጠርም። እና ይሄንን አንደርስታንድ ለማድረግ ይሄን ለመገንዘብ ያቃታቸው ወገኖች እንግዲህ በምን ቋንቋ እንናገር? አማራዎችን አማርኛ ነው የምንችለው በአደግንበት ቋንቋ በራሳችን ቋንቋ ነው የተናገርን ያለ ነው። እስክንድር በፋኖ ተጋድሎ ውስጥ ያደረገውን በዚች በሁለት ዓመት ውስጥ እንኳን ማየት እንዴት ነው የሚሳነን? የአማራ ህዝባዊ ግንባር መሰረት ኳለ በዘጠኝ ወሩ የለም አልነበረም። ያ ብቻ ይበቃ ነበረ። ስለ እስክንድር አይ እዚህ ጉዳይ ላይ አትፈትፍት፣ ሌላ ነገር ላይ ስራ፣ ወይ ደግሞ ከሸዋ ጋር ሁንና እዛው አብረ እነሱ ኤምብሬስ ካደረጉትና መሪያችን ነው ካሉት ተወክሎ መጥቶ እኮ መወዳደር የሚችል ነበረ። አንዱ ጋር ከሸዋ ወይም ቢፈልግም ወሎ ቢፈልግም ጎጃም ከቢግባባ ኑሮ እዛ ካለው አመራር ጋር ማለት ነው ያን ማድረግ ነው እንጂ እሱን መሪ ለማድረግ የሚያስችል አደረጃጀት የሌለ አደረጃጀት በየጊዜው እየፈጠረ እየሰረዘ ህዝባዊ ግንባር ምንም ሳይታወቅ ከሰመ፣ ህዝባዊ ሰራዊት አሉን ምንም ሳይታወቅ ከሰመ፣ ህዝባዊ ድርጅት ውጀ ተመርጫለሁ ሲል አማራ እንደሆነ ብለው እዚህ ያሉት የእሱ ደጋፊዎች አጨበጨው እልልልልልል አማራ እንደሆነ እንግዲህ አማራ እንደሆነ የሚሉት እያወቁ የአማራ ፋኖ በጎጃም እንደሌለበት እንዳልደገፈው፣ የአማራ ፋኖ በጎንደር እንዳልደገፈው፣ የነምሬ ወዳጆ የአማራ ፋኖ በወሎ እንዳልደገፈው፣ የአማራ ፋኖ በሸዋ እዝ እንዳልደገፈው እየታወቀ አማራ አንድ ሆነ ድርጅት ተፈጠረ እንኳን ደስ አላችሁ ብሎ ማሳሳት ጀመሩ። እና ይሄንን ነገር አላሳፈራቸውም። አሁንም ባፈርኩ አይመልሰኝ መንገድ ቀጥለዋል። እና እንዳልከው አንተ በቃችሁ ሊባሉ ይገባሉ። አሁን እንደማየው ህዝቡ በቃችሁ ብሏቸዋል። ግን እነሱ በተለያየ መንገድ አሁን ዘዴያቸውን እየቀየሩ ህዝቡን ለማሳሳት የሚሞክሩት ምንድን ነው? በቃ አትናገሩ እና ሁለቱም ይቀጥሉ። አሁን ሌሎቹን ማማት እንደማያዋጣቸው ገብቷቸዋል። ብዙ ነገር አሞ ትክክለኛ የፋኖ ትክክለኛ ስል በፋኖዎች ምሩን ተብለው ወይም ፋኖን አደራጅተው መሪ የሆኑ ዲዘርቭ ታደርጋላችሁ ተብለው ፋኖ አምኖባቸው እየመሩ ያሉ የፖለቲካ ስህተት የአካሄድ ስህተት የለባቸውም እያልኩ አይደለም። ብዙ የሚታረሙ በፊትም ተናገር ያለው በሁሉም ቦታ ይኖራሉ። ጊዜ ሲኖር ፋታ ሲያገኙ
እኛም መንወቅሳቸው እኛም በዚህ መንገር ቢሆን ለትግሉ ይጥቅማል ምንላቸው ማንንም ሰው ደግሞ መተቸት አለበት ያገባኛል የሚል አማራ ሁሉ ይሄን ትግል ደግፋለሁ የሚል ሁሉ መተቸትም አለበት ትችቱንም ደግሞ እነሱ መስማትና ማዳመጥም አለባቸው ስለዚህ በዛ መንገር የሚስተካከሉ ነገሮች እንዳሉ ሆኖ ነገር ግን እነዚህ በአካባቢያቸው የተመረጡና ያደረጁ ሰዎች ሌጂቲሜት መሪዎች ናቸው ከዚህ በተው ከዚህ ውጭ ያሉ እነሱን ስም ለማጥፋትና የህዝብ አመኔታ እንዳይኖራቸው አንዴ አማራዎች አይደሉም አንዴ ባዴኖች ናቸው አንዴ ከዚህ በፊትም እኮ ታስረው የተፈቱት በውሸት ነው እንጂ አሁን ይሄ ሁሉ ጎጃም ወይም ሌላው ዛሬ እየተዋጋ ያለው የአገዛዙን ሰራዊት ብትንትኑን እያወጣ ያለው ኃይል ባዴን ነው ብለው ሲያሙት እንግዲህ ይሄን የሚያዳምጥ ሰው ካለ አምሮውን ይመርመር ትክክል ነው ብለው የሚያስብ ሰው ካለ አምሮአቸውን መመርመር ያለባቸው እና የነሱን ስሚያጠፉ ሰዎችን ደግሞ አብሮ ሸርም ያረግ አብሮ የሚያዳምጥ ሰውም ደግሞ ራሱ ይመርመር ሪሊ እኔ አሁን በእውነት በኛ ማህበረሰብ አንዳንድ ሰዎች ላይ ማየው ነገሮችን የመገንዘብ ችሎታ ጥያቄ ውስጥ የሚያስገባ ነገር ነው በጣም ግልጽ የሆነ ነገር እየታየ አገዛዙ ሰሞኑን ራሱ ባደረገው ኦፕሬሽን እስከ መስከረም 15 ድረስ ፋኖን አጠፋለሁ ሲል አማራሮች ላይ ሲያተኩር መጀመሪያ ተኮረውና የጎጃም ፋኖ ለማጥፋት መሪውን እንደ ጀነራል የሚቆጠረውን ወጣት መሪ የሰራዊቱን አዛዥ ዝናቡ ልጋርን መጀመሪያ ለመከበብ የሞከረው ደጋዳሞት ላይ ሰሞኑን ያን ከበባ ልዩ ኦፕሬሽን በጣም በኮማንዶ የሰለጠነ ልዩ ጦር እሱን ነጥሎ ከቦ ለማያዝና ለመምታት ሰሞኑን ያደረጉት ሙከራ ያን ፍርክስክሱን አውጥቶ እንደገና መልሶ ማጥቃት አድርጎ የበታተነ ሰራዊት ፋኖ ያለበትን ቦታ እንዴት አድርገህ ነው ለባዴን ነው ይሰራል ብለህ ስም የምታጠፋው ምን አይነት እንትኖች ጉዶች ነን እኛ እንዲህ አይነት ብለን የምናስብ እንዴ በጣም እኮ ነውር ነው በጣም ነውር እኮ ነው እንዲህ ሲናገር ራሱ መስማት ራሱ ነውር ነው ማዳመቅ ነውር ነው እና እንዲህ አይነት መሪዎች በርካታ መሪዎች ጎንደር ውስጥ አሉ ሸዋ ውስጥ አሉ ወሎ ውስጥ አሉ ጎጃም ውስጥ አሉ እነሱን ፕሮቴክት እነሱን ማድነቅ አይዟቸው ማለት ነው ያለብን ከዚህ በፊት እንዲህ ብለዋል እንዲህ ተደራ ሲናገሩ እንዲህ ብለዋል አዋ ያጠፉት ያወላገሩት ነገር ይኖራል ተካከላል እሱ በሄደ ዛሬ የህሉና ትግል ላይ ነው ያሉት ዛሬ ግብ ላይ ነው ያሉት ዛሬ ጥላት ለማሸነፍ እንዲችሉ መርዳትና ማበረታታት ነው ያለብን መቼ ገና አይዲዮሎጂ ስትራቴጂ ፍኖተ ካርታ ጉዳይ ላይ እዛ መቼ ይሄ እኮ ቅንጡ ነው አሁን እኮ ቅንጦት ነው በዚህ ወቅት በራስ መከላከል ትግል ውስጥ በራስን ለማዳን በሚደረግ ትግል ውስጥ ቅንጦት አናወራ የስ ያስፈልጋል ፍኖተ ካርታ ቢቻል ትግሉ በመጀመሪያው ሲጀመር በዛ ቢጀመር ኖሮ በዚህ ደረጃ ማይደረስም ነበር ግን የራሱ የፋኖ አደረጃጀት ደግሞ ለዛ አመቺ ሁኔታ አልነበረም ቦቶም አፕ የመጣ ደረጃጀት ነው ከላይ ተቀርጾ ወደታች ወረደ አይደለም እንደ ሌሎች የፖለቲካ ድርጅቶችና የነጻነት ትግሎች ከዚህ በፊት አንስተናል ከታች የጀመረ በህዝቡ በራሱ አነሳሽነት የተነሳ ግን መሪዎች ደግሞ ያሉት ይሄንን ወጣቱን በማደራጀት በማንቃት በማሰልጠን በማስታጠቅ ደግሞ ራሳቸው ደግሞ ታሪክ ራሱ ብቅ ያደረጋቸው እንቁ የሆኑ አመራሮች ይወጡበት እሱን ማክበር እሱን ማድነቅ ያስፈልጋል ሲሞቱ ነው እንደዚህ ምናደንቃቸው ፋኖ ይታገሱ ወጣት ዛሬ ተሰዋ የክፍለ ጦር መሪ ሲሞት ነው ምናደንቀው ሲኖሩ እናደንቃቸው እነዚህ ሰዎች ውባንተ ጩኋል በገንዘብ ልትገዙኝ አትችሉም ብሎ ቤተሰቦቹን ሳይቀር ጥቃት ውስጥ አጋልጦ ሀብት ንብረቱን ጥሎ እሱም ተሰዋ ሲሞት ነው ግን ከመሞቱ በፊት ግን እሱንም በባዴን ስሙን ያጠፉት ነበር ይሄው ግሩፕ ነው የሚያጠፋ የነበረው ምክንያቱም ለእነሱ ጀራል ለእናንተ ጋር በገንዘብ አልሸጥም አልግለወጥም ተውኝ ስላላቸው ማለት ነው እና ይህ አደረጃጀት ካልተወቀሰ ማንን እንውቀስ ዝም እንበል እና እርስ በርስ ተገዳድተው ተላለቁ እንደ እኮ አይሆንም ለዚህ ነው እኔ ወገንተኝነት መያዝ አለብን ምንለው አንዳንድ የአማራ አደረጃጀቶችን መግለጫ ሲያወጡ ሚዛናዊ ነን እኛ ለሁለቱ ነን እኛ ሳይድ መያዝ አንፈልግም ሳይድ ከያዝን ችግሩ ይባባሳል ምኑ ነው የሚባባሰው እንዴ ሳይድ መያዝ አለባችሁ እንጂ ዛሬ ነው ሳይድ መያዝ አለበትና በተወላገደ መንገድ ትግል ለመጥለፍና ለመከፋፈል የሚሞክረው በግልጽ እየታወቀ እረፍ ውጣ ከዚህ ትግል አንተ አመር ወጣን ታጋዮች ደግሞ አንድ ሁኑ ሸዋ አንድ ሁን ጎንደር አንድ ሁን መጀመሪያ ወሎ አንድ ሁን ጎጃም አንድ እንደሆነ ነው የምንቆጥረው እኔ የሚገባኝ አሁንም አዎ ማዕከላቸው ውስጥ ለማስገባት እየሞከሩ ነው ግን እነሱ ደቂቃ ያቆዩትም እንደዛ አይነቱን ነገር ራሳቸውን ዲፌንድ በደንብ አድርገዋል ስለዚህ እኔ ጎጃም አንድ እንደሆነ አድርጌ ነው አሁንም የሚገባኝም እውነቱ የሚያሳየው እሱ ነው ሌላ ቦታ ግን አንዳንድ ችግሮች አሉ እነዛ ችግሮች ልቅስ የአካባቢው ተወላጆች እና ተጽዕኖ ፈጣሪዎች ይኖራሉ ከሁለቱ አደረጃጀቶች ጋር መነጋገር ያስፈልጋል ከጎንደር ከሁለቱ አደረጃጀቶች ከወንድማማቾች ጋር መነጋገር ያስፈልጋል ይሄ አይሆንም እናንተ ተከፋፍለ አንድ ካልሆኑ ደግሞ እነሱ
አንድ ካልሆኑ መጀመሪያ በጎንደር ሁለቱ አንድ ካልሆኑ በወሎ ሁለቱ አንድ ካልሆኑ በሸዋ ሁለቱ አንድ ካልሆኑ ጎጃም አንድ ሆኗል አንድ አማራዊ ድርጅት ሊፈጠር አይችልም አይችልም ስጋቱ የስልጣን ማን ነው ቁጥር አንድ የሚሆነው ከሆነ ከዚህ በፊት የሄዱበት አደረጃጀት ተናግሬያለሁ ሮንግ ስህተት ነበር ስህተቱ ደግሞ የእስክንድር ብቻ አይደለም የእስክንድር ብቻ ሳይሆን በዛ ስምምነት ማቀፉስ ለመግባት የሞከሩት የሁሉም ችግር ነበር ያ ማይሆን አካሄድ ነው ሄዱት ውጤቱም ደግሞ ሮንግ በሆነ መንገድ እስክንድር ተመረጥኩ ያለበት ሁኔታ ተናግሬያለሁ በእስክንድር ቦታ እነሱ እንደሚያወሩት የሁለት ሰው ትግል አድርገው የሁለት የስልጣን ትግል አድርገው እንደሚያወሩት ብዙ ሰዎች የእስክንድርና የዘመን አድርገው የሚያወሩ ሰዎች እኔ በዚህ ዓለም ሁለቱ በሁለት ሰዎች ትግል አይደለም ነው ምለው ግን በዛች በምርጫ ወቅት የሁለቱ ትግል እንኳን አድርገው የሚያስቡት ሰዎች በእስክንድር ቦታ ዘመንም ቢሆን ተመርጫለሁ ብሎ ቢወጣ ትክክል አልነበረም ብያለሁ the same thing እስክንድርን የተቃወሙትን ያህል ዘመንንም ተቃወመው ነበር አካሄዳቸው ልክ አልነበረም ይሄንን ከዚህ በኋላ ይደግሙታል ብዬ አላስብም ከደገሙት ግን እነሱም ራሳቸው ሚረው አይደሉም ማለት ነው የትኞቹም ቢሆን አደረጃጀት በዚህ መንገድ አይደለም መሆን ያለበት ተናግሬያለሁ አሁንም እንደገና ለማስተዋወስ ካስፈለገ አደረጃጀቱ መሆን ያለበት ከየብርጌዱ የተወጣጡ ተወካዮች ወደ ክፍለ ጦር ከክፍለ ጦር የተወጣጡ ተወካዮች ወደ እዝ ማለት ጎጃም ጎንደር መጀመሪያ አንድ መሆን አለበት ጎንደር ብያለሁ መጀመሪያ ሸዋ አንድ መሆን አለበት መጀመሪያ ወሎ አንድ መሆን አለበት ከዚህ ውጭ ሁለት ሁለት እዝና 3 3 ይዘን አማራዊ አደረጃጀት መጀመሪያ ጎንደሬ ከጎንደሬ ጋር ካልተግባባ ከሸዋ ከወሎ ከጎጃም ጋር ሆኖ አንድ አማራዊ አደረጃጀት ይፈጠራል ብሎ ማሰቡ በራሱ was wrong መጀመሪያ መስተካከል ያለበት አራቱ የየራሳቸው አንድነት መፍጠር ነበርባቸው እኩል የሆነ ከታች ጀምሮ ከጦሩ ከተዋጊው የተወጣጣ በውክልና በራሱ በፋኖ የተመረጠ የመጣ 30 30 40 40 ሰው ካሉ ከጎንደር 40 ከጎጃም 40 ከሸዋ 40 ከወሎ 40 በዛ አደረጃጀት ውስጥ ተወክለው የሚመጡ ሰዎች ምክር ቤት ያቋቁሙና እስክንድር ያለው ሸዋ ከሆነ እና ሸዋ ከ40 ውስጥ አንዱ አድርገው ከላኩት ተወክሎ መምጣት ይችላል መብቱ ነው ተወክሎ ከመጣ ሌሎችም እንደዛው ተወክለው ከመጡ በኋላ ምክር ቤት ያቋቁማሉ ምክር ቤት ካቋቋሙ በኋላ ምክር ቤቱ የሥራ አስፈጻሚ ወይም ፖለቲክ ቢሮ ያቋቁማል አሁንም የተወጣጣ ምናልባት የፖለቲክ ቢሮ አባሎች 5-5 ሰው ሊሆን ይችላል አሁንም እኩል ከአራቱ ከዛ በኋላ መሪው የፖለቲካ ቢሮ አባሎች መሪ ይመርጣሉ መሪ ማለት የሚሰበስቧቸው ማለት ነው ዲሲሽኑ ውሳኔው የኮሌክቲቭ ነው አሁንም የጋራ ማንም አንድም ሰው ብቻውን ቢወስነው አይደለም አለቃም ወይም መሪ ቢሆን ፕሬዝዳንት ነው ወይም የጦር አዛዥ ነው የፈለገውን ስም ቢሰጡት ወይም ሰብሳቢ ነው ወይም ሊቀመንበር ነው ወይም ፕሬዝዳንት ነው ይበሉት ለድርጅቱ ያ ሰው ብቻውን የሚያደርገው ነገር የለም ኮሌክቲቭ ሊደርሺፕ ነው ቢያንስ ከኛ ውስጥ ከፖለቲክ ቢሮ አባሎች ውስጥ ማን ነው ሰብሳቢ የሚሆነን ብለው የራሳቸው ይመርጣሉ በዛ ፕሮሰስ ውስጥ መጥቶ እስክንድር ቢመረጥ አጨብጭበን እንቀበለዋለን ምክንያቱም የነሱ ምርጫ ስለሆነ ማለት ነው ዘመነ ቢመረጥ አጨብጭበን እንቀበለዋለን ሌሎቹ ባየቀና ቢመረጥ አጨብጭበን እንቀበለዋለን ምሬ ቢመረጥ አጨብጭበን እንቀበለዋለን መከታው መጥቶ ቢመረጥ አጨብጭበን እንቀበለዋለን የነሱ ምርጫ ነው ከዛ በኋላ ምናልባት በዛ አንድ መሪ በመሪዋ ላይ አንደኛ ለመሆን ከሆነ ችግሩ የዛ ስጋት ያለባቸው ለምን ከጎንደር ለምን ከጎጃም የሚል አስተሳሰብ ካለ ኦኬ ቸርማናችን ወይም ሰብሳቢያችን በየ6 ወሩ ይቀያየራል በዙር ዛሬ የተመረጠው ሻለቃ ሀብቴ ከሆነ በሚቀጥለው ደግሞ ከጎጃም አንድ ሰው እነሱ የሚወክሉት ሰው ሰንበዴ ከዛ ከ6 ወር በኋላ ደግሞ ሌላ ሰብሳቢ ከወሎ ከዛ ከሌላ 6 ወር በኋላ አይ ሆፕ ዙሩ ሳያልቅ ምናልባት አሸንፈው አዲስ አበባ ሊገቡ ይችላሉ ወይም የስርዓት ሊገረሱ ይችላሉ እና እንዲህ አይነት ነገር እኮ መፍጠር ይቻላል ያቺ አንድ ወንበር ከሆነች የምታስጨንቀው ወንበርም የለም አሁን የሚቀመጡበት ጊዜም የላቸው ጫካ ነው ያሉት ለሞት የሚደረግ ሹመት ማጣላትም አልነበረበትም ሴራም መጠንሰስም አያስፈልግም ለሞት እንዴት ነው ሴራ እንዲህ እኮ ይኸው እኮ እንደዚህ እንደ ወጣት ሲታገሱ ነገ መስዋዕት እኮ እዚህ ትግል ውስጥ እኮ ሲገቡ መስዋዕት ሆናለሁ ብሎ ነው የገቡት ህይወታቸውን አስይዘው እንዴት ስለ ስልጣን ያስባሉ ማንም ሰው እና አይ ቲንክ አሁንም የሚቀጥለው አካሄድ ይሄ ነው መሆን ያለበት ብዬ ነው ማስበው ይሄ ካልሆነ ግን ሌላ ስህተት እንዳይ ደግሞ አሁንም ወንድሞችን መክራቸዋለሁ እህቶችን ወንድሞችን ሴቶችም ስላሉ ስለዚህ እኔ በዚህ ነው የማየው ይህንን ዝም በሉ አትናገሩ የሚሉ ሰዎችን አልኩ እኮ ሌላ አሁንም ያው የለመዱትን ነገር ከዚህ በፊት ተቃውሞ ለማፍረስ ነበር ይሄዱ የነበሩት ሌላውን ወገን አሁን ደግሞ እንደማይችሉ ሲያውቁት የለም ግድ የለም ሁለቱንም አትንኳቸው የሚለው ነገር የመጣው ሁለቱንም አትንኳቸው ብለው ግን አሁንም የተነኮሱ
እየተንቀሳቀሱ ያሉት ሌላውን ሌላው አደረጃጀት ውስጥ እየገቡ የሚችሉትን ይገዙታል ማይችሉትን ደግሞ በተለያየ መንገድ ለማጥፋት እየተሞከረ ነው ያለው። ይሄ ጥራራ ላይ ሀቅ ይወጣ በመረጃ ምንሰማው እዛው ከትግሉ ሜዳ ምንሰማው ሀቅ ነው። ይሄ ጎንደር ተፈጽሟል፣ ሸዋ ተፈጽሟል፣ ወጀም ተሞክሯል፣ ከሽፏል፣ ወሎም አው እንደው እየሰማን ነው። ስለዚህ ይሄ ነገር እንዳይቀጥል ያስፈልጋል። ይሄ ነገር እንዳይቀጥል ደግሞ የሁላችንም አቋም መያዝ አለብን። አቋማችን መያዝ ያለብን ጠንካራ ስለሆነ አይደለም፣ ብዙ ስለሆነም አይደለም። አደረጃጀቱ ትክክለኛ አደረጃጀቱ ይሄ መንገዱ ይሄ ብቻ ስለሆነ በፋኖ ህዝባዊነት የምናምን ከሆነ በፋኖ አደረጃጀት ከታች ወደ ላይ አድጎ የመጣ መሆኑን እናስብ ከሆነ በዚህ ትግል ውስጥ ደግሞ ድርሻ የነበራቸው ያደረጁ ያነቁ ያስተጠቁ ኃይሎች የሚያደረጁ ኃይሎች እንደነበሩ ምና ከሆነ ዛሬ ከአመት በፊት ከአዲስ አበባ ተነስተው የሄደ ሰው አብሮቶ አክቶ ከእንደ ሌሎች ፋኖች እርን አድርጎ ስልጣኑን እኔን መሪ ተወዳድሮ መመረጥ ይችላል። እስክንድርም ቢሆን ማንንም ሰው ሄዶ ከታገለ እና በፋኖ ከተደገፈ ማለት ነው። በዛ ከነሱ ሳይደገፍ ግን ጠለፋና ክፍፍል ውስጥ የገባ ኃይል ከዚህ ኃይል ነው መባል ያለበት፣ ውጣ ከዚህ አይነት ትግል ነው መባል ያለበትና ይሄንን በአደባባይ ነው መናገር ያለብን። ትግሉን እንዲፈካ ምን ፈልክ ሆነ የወገኖቻችን የሁሉ ፍዳሚያው ህዝባችን ሬሊ መስዋዕትነቱ ከንቱ እንዳይሆን እንፈልግ ከሆነ መንገዱ ይሄው ነው። ከዚህ የተለየ መንገድ ያለ አይመስለኝም። አቶ አብታሙ አመሰግናለሁ። ከልብ አመሰግናለሁ። እንግዲህ ያው ይሄን መንገድ ለመምረጥ ለመሄድ የፈለጉበት አይመስልም። በሌላ በኩል ግን እንደ አንዳንድ ሰዎችም በግልጽ መነሳት አለበት። ምክንያቱም ከእስክንድር ጀርባ አሉ ከሚባሉ ሰዎች መካከል እንደ አንዳርጋቸው ጽጌ ያሉ ቀደም ሲል እንግዲህ ከዚህ ስርዓት ጋር የነበራቸው ተሳትፎ በዚህ ስርዓት ያደረጉት አስተዋጽኦ እንዳለ ሆኖ ከሀገር ከወጡ በኋላ ይሰጧቸው የነበሩ ቃሎች አሉ። እነዛ ቃሎች እንግዲህ በዚህ ስርዓት ላይ ተነስተናል፣ ይሄ ስርዓት እንዲወገድ እንፈልጋለን የሚል ነው። ነገር ግን ደግሞ በአደባባይ ይሄን ስርዓት ለማስወገድ የሚደረገው የፋኖ እንቅስቃሴ ላይ ጥቁር ነጥብ የሚጥልና ይሄን እንቅስቃሴ ምኑ ለሙሉ እንኳን ማክሸፍ የማይችል ቢሆንም ጊዜውን እያራዘመ ያለው የውስጥ ክፍፍል ምክንያት የሆነውን ደግሞ ኃይል ነው እየደገፉ ያለውና በአንድ በኩል አላማው ምንድን ነው የሚለው ራሱ በራሱ ጥያቄ ያስነሳል። ምክንያቱም በውስጥ በአንድም ሆነ በሁለት ጊዜ ለመወያየት ሞክረናል። ውይይቶቹ ዋናው አላማ ምንድን ነው? ሸዋ ላይ የተፈጠሩ ችግሮች እርስ በርስ መጠፋፋት እንዳያመጣ በመከታው ኃይል በተለይ አርበኛ አሰግድ መኮንንን ለማጥቃት ጦር በላከበት ወቅት ያ ድርጊት እንዲቆም የበኩላቸውን ጫናና አስተዋጽኦ እንዲያደርጉ ነው። ነገር ግን ከዛ በኋላ ችግሮች ሄደው አርበኛ አሰግድ መኮንን ጠላት እጅ ከወደቀም በኋላ ችግሮቹ እየተፈቱ ሳይሆን እየጠነከሩ ነው ሄዱት። እሱ ይመራው የነበረ ጦር ላይ መከታው ጦር እንደገና ተመሳሳይ ጥቃት ለማድረግ ከአንዴም ሁለቴ ሙከራ አድርጎ የሰው ህይወት እስከ መጥፋት የደረሰበት ሁኔታ አለ። ባለፈው ማጀቴ ላይ ነው የተፈጠረው ነገር የሚታወቅ ነው። ህዝቡ ሆ ብሎ እስከ መውጣት የደረሰበት አለ። ሰላማዊ ሰዎች ሁሉ ሞተዋልና በተለይ ከእስክንድር ጀርባ ያለው ኃይል የፋኖን እንቅስቃሴ እንደግፋለን፣ የአማራን ህዝብ ትግል እንደግፋለን ከተባለ ይሄ ሁሉ ተግባር እየታየ ድጋፍ ነው ወይስ ይህን ትግል ማኮላሸት ነው የተያዘው? በግልጽ መነጋገር አይገባም ወይ? መነጋገር ያስፈልጋል። ግን እኔ በግለሰብ ደረጃ አሁን ያነሳኸውን ሰውም ይሁን ሌላ ሰው ለማንሳት መረጃው ጥርት ያለ መረጃ ሊኖርህ ይገባል። እኔ ያ መረጃ የለኝም። ነገር ግን ሰው የሰው ስም ለማንሳት የሚችልበት መረጃ የለኝም። ሰዎች በዚህ ትግል ውስጥ ከእስክንድር ጀርባ ሆነው ገሌ ገሌ ይህን እያደረጉ ነው የሚለው በስም ጠርቼ ልገልጸው የሚያስችለኝ የተጨበጠ መረጃ መኖር አለበት። ነገር ግን አጠቃላይ ሂደቱን በምታይበት ጊዜ ከዛ ተነስተ ስፔኩሌት ማድረግ ይቻላል። ስፔኩሌሽን ማለት ይሆናል ሊሆን ይችላል ብዬ ማሰባቸው ነገሮች ይኖሩኛል። ከዛ ውስጥ አንዱ እስክንድር በተለያየ ጊዜ የተናገራቸው ነገሮች ብዙ ነገሮች አሉ። በጣም ብዙ ነገሮች አሻሚ የሆኑ ነገሮች አሉ። በዚህ በአማራ ትግል ውስጥ ያደረጋቸው ከድሮ ከመያድ ጀምሮ ብዙ ሰዎች ብዙ ነገር ሲተነትኑ የሚያውቁትን መረጃ ሲያወጡ ሲዘከዝኩ እየሰማሁ እኔም አውቃቸው ነገሮች አሉ። ከዛ ውስጥ ማለት ነው ከዚህ ከመያድ ወደ ከመሀድ ወደ መያድ ሲቀየር እነ ቀኛዝማች ነቃ ጥበብ ተገንጥለው ይሄን ነገር አንደግፍም ብለው ከመያድ ወጥተው ዳግማዊ መሀድ ብለው ሲያቋቁሙ ያን ትግል ደግፎ ነበር
ነበር እስክንድር የሄደው ባለይ መረጃና ያኔ ወደዛ ሲሄድ በጊዜው እኔ ያን ድርጅት በቅርብ ማቆድ ድርጅት ነው የኔም በጣም በተሰብ የሆነ ሰው የፕሮፌሰር አስራት ምክትል ሆኖ የሰራ ሰው አለ ከሱም በቤተሰብነቴ ማገኛቸው መረጃዎች ነበሩ ወደ መያድ ወደ መላው ኢትዮጵያ አንድነት ድርጅት ሲቀየር ብዙ ጊዜ ኒክ አንዳንድ ሰዎች ማያውቁት አሁንም ዝም ብሎ በባሉባልታ የሚወራ ነገር አለ ክህደት አድርገው ነው ብዙዎቹ ሲያወሩ ምሰማው ግን እኔ ባለኝ መረጃ ዘው ከነበሩ አመራር ላይ ከነበሩ ሰዎች ይሄ የራሱ የፕሮፌሰር አስራት ራይ እንደነበረ ነው ማቀው ምክንያቱም እሳቸው የብሔር ፖለቲካ አማራን በዛ ማጠር ፍላጎቱም አልነበራቸውም በስርዓቱ ተገደው ነው ያኔ በወያኔ መራሹ ስርዓት ተገደው የብሔር ካልሆነ ለመመዝገብም እንኳን እንደ አስቸግሯቸው መጨረሻ ላይ የአማራውን ላይ እየደረሰ የነበረውን አደጋ ለመከላከል በኢትዮጵያዊነትም ተደራጅተህ እንችላለን የሚል ስሌት ነበራቸው መጀመሪያ ሲጀምሩት ነገር ግን የፖለቲካል ፕላትፎርሙ ያን አልፈቀደም እና ወደ ብሔር ፖለቲካ ሄዱ በዛ ምክንያት ራሱ አማራው ሲያልጠለጥላቸው ነበረ ምሁር የሚባለው እንዴት ወደ ብሔር ፖለቲካ ወደ ወያኔው ያሰራር ትገባለህ አማራ ሁነህ ይሄማ ለኢትዮጵያ አደጋ ነው የምናምን የሚባልና ከዛ ተነስተው ታርጌት ያደረጉት ነገር ነበረ ወደ መላው ኢትዮጵያ እንደ ድርጅት ለመቀየር እሳቸው ካረፉ በኋላ በአገዛዙ ተሰቃይተው እንደ ተገደሉ ነው ቆጥረው ምክንያቱም አስረው በክምና እንዲያጡ አድርገው ተዋቂውን ሐኪም ሌላ ሐኪም እንዳረዳቸው አድርገው ሊሞቱ ሲሉ ነው ተፈተው እንዲገደሉ ያደረጉት እሳቸው ያኔ ወያኔ ቪክቲም ነበሩ ከዛ በኋላ ግን አቶ ኃይሉ ተመለሰው ከገቡ በኋላና የመያድ ወደ መያድ ሲሉ መክረው ይሄን ስርዓት ለማሸነፍ ምንችለው አማራ ወይ ድርጅት ብቻ ፈጥረን ሳይሆን አሁን አማራው ከኢትዮጵያ ህዝብ ቁጥር አሁን በእነሱ ሴንሰስ መረጃ ስንት ነው ሙሉ በሙሉ ማሸነፍ አንችልም ብናሸነፍ እንኳን ስልጣን ላይ መምጣት አንችልም ማሸነፍ ምንችለው ሌላውን ኢትዮጵያዊ ይዘን በሁሉም ቦታ ስንወዳደር ነው ብሎ 300 ምናምን ኦፊስ ትግራይ ደቡብ በሁሉም ኦሮሚያ ቦታ ከፍተው በበቅሎና በፈረስ መኪና በማይሄድበት ቦታ ሄደው ህዝቡን አደራጅተው በሁሉም ኢንክሉዲንግ ትግራይ አደራጅተው መጨረሻ ላይ ያው ቢበላሽም በዚህ በቅንጅት ምክንያት ቢበላሽም እኔ ያኔ ነግሬ ነበር ሊያሸንፉ እንደሚችሉ ቅንጅት ከመመስረቱ በፊት ማለት ነው አደረጃጀታቸው ያን ለማድረግ ነው ደቡብ ሄደው ሰዎችን እንዲወዳደሩ ሲያደርጉ አማራን አልነበረም የሚያደርጉት ጎንጎፋ ሲሄዱ የጎንጎፋ ሰው መቀሌ ሲሄዱ ትግራይ የሆነ ግን በኢትዮጵያ አንድነት የሚያምን እና በድርጅቱ ፕሮግራም የሚያምን ሰው እያደረጉ ብሔር ሳይለዩ ሁሉንም ኢትዮጵያዊ አሰባስበው የዚያን ማጆሪቲ ድምፅ ማግኘት የምንችለው በዚህ ነው ወደ ስልጣን ልንመጣ የምንችለው በዚህ ነው ብለው ኤፌክቲቭሊ በመስራታቸው ነው ቅንጅት ላይ የታየው መጨረሻ ላይ እርስ በርስ የስትራቴጂክ ስህተት እና መግባት የሌለባቸውንም ሰዎች አስገብተው በብዙ ጫና እንዲፈርስ አደረጉባቸው እንጂ ያ የቅንጅት ድል የመላው ኢትዮጵያ አንድነት ድርጅት ድል ነበር እና ያን እንደ ቀላል ቆጥሮ እንደ ክህደት ቆጥረህ እንትን የምትለዋለሁ ይሄን እነሱ በዚህ መንገድ ሲታገሉ እስክንድር አጌንስት እነሱ ሆኖ ከቀኛዝማች ነቃጥበብ ጋራ እንደሰማ ነው ቀኛዝማች ነቃጥበብ የቅንጅቱ ጫሚሶ አየለ ጫሚሶ ነበሩ እሳቸው በገንዘብ የተገዙት ሰው ናቸው በዛን ጊዜ እና ድርጅቱን ለመበተን ከአገዛዙ ጋር ሆኖ ብዙ የሞከሩ ሰው ናቸው እሳቸው ጋር ነበር እስክንድር እንግዲህ ሰዎች ለምን ተሳሳቱ የዛሬ ስንት ዓመት ለምን ተሳሳቱ ብሎ መናገር ካስፈለገ ከዛ ይጀምራል እስክንድር ስኬት የፖለቲካ ስኬት ስኬታም አለመሆን እና ከዛ የጀመረ ነገር አሁን ደግሞ ያነሳው ቅድም ሰው አንስተሃል አቶ አንዳርጋቸው ጽጌ እኔ ከዛ ጋር ላመሳስለው የምችለው እና አቶ አንዳርጋቸው ጽጌ በፖለቲካ አመለካከታቸው ይሄን የአማራ ብሔረተኛ ትግል በራሱ ፈርጥሞ በራሱ ለስልጣን ተገዳዳሪ ሆኖ መውጣቱ ሌሎችን እንደ ድፍጠጣ አድርገው የሚያዩ ሰዎች ናቸው ይሄ የታወቀ ነገር በፖለቲካ ፕሮግራማቸውም ጠቅሰውታል ይሄ የአማራ ብሔረተኝነት አስፈላጊ እንዳልሆነ የአማራ የትጥቅ ትግል እና የታጠቀ አማራ ለዲሞክራሲ ጠንቅ ነው ብለው አገዛዙ በአማራ ህዝብ ላይ ትጥቅ እንዲያስፈታ ይወተውቱ የነበሩት ገና አቶ አንዳርጋቸው እዛው ከአብይ ጋራ ፍቅር በነበረበት ጊዜ ኢዜማ ሆኖ ማለት ነው እሱም አለቃውም ብርሃኑ ነጋም ይህን በአደባባይ ይናገሩ ነበረ ጸረ ዲሞክራሲ ነው ምክንያቱም እነሱ የሚፈልጉት መንገድ የአማራን ተንተርሰው ወደ ስልጣን መጣለን ብለው ነበር ያሰቡት ያ እንዳይሆን የከለከላቸው ታጣቂዎች የነበሩ
ያኔ እንደዛመነ ካሴ በፋኖ አካባቢ ብዙ ጎልተውም ባይወጡ ወጣቱን በማደራጀት ዛው እናንተ እዚህ እንድትመጡ አንፈቅድም የሚል እንዳውም አንዴ ጥይት ተኩሶባቸው ምናምን ሁሉ በዛ በስጭት አማራ ትጥቁን መፍታት አለበት የሚለው እንደ ስትራቴጂ ለአብይ አህመድ ፊድ ያደረጉት ግንቦት ሰባት እና ኢዜማ በኋላ የሆነው ድርጅት ነው። መጨረሻም አሁንም በአስቸኳይ ጊዜያዊ ሲታወጅ የህግ ማስከበር አድርገን ነው የምናየው ብለው ይፋዊ መግለጫ ሰጥተዋል። እንደ ድርጅት አቶ አንደርጋቸውም የተደጋፊ ነበር እና ምልህ በፊት ማለት ነው። አሁን የአማራን ትግል የህልውና ነው ብያምናለሁ ሲል ሰማዋለሁ አንዳንድ በሚናገራቸው ነገሮች። ግን እሱ የሚፈልገው የአማራ ትግል ግብ ምናልባት የአማራ ተጋድሎ ብዙዎቹ የፋኖ አደረጃጀቶች ከሚፈልጉት የተለየ ይመስለኛል። በዛ ምክንያት ምናልባት እስክንድር ለዛ መወጣጫ ሊሆን ይችላል ብዬ ማስበው፣ እስክንድር ራሱ የተናገራቸው ነገሮች በሶሻል ሚዲያም ሲዘዋወር የሰማናቸው እኛም ከዚህ በፊት የምናውቃቸው፣ እስክንድር ፋኖን እንደ ጣሊያን ጊዜ ፋኖ አድርጎ ነው የወሰደው። የጣሊያን ጊዜ ፋኖ ተዋጋ፣ ንጉሱ ሲመጡ መሳሪያውን ይዞ ወደ እርሻው ተመለሰ፣ ወደ ስራው ወደ ድሮ ስራው ተመለሰ እና የተወሰኑት እውቅ የሆኑ መሪዎች የነበሩ እነ ራስ አበበ አረጋይ እና ሌሎቹ የጦር ሚኒስትር ሆነው የተሾሙ አሉ፣ በጣም ጥቂቶች ማለት ነው። እንዲያውም ንጉሱ ያን የሚታሙት ባንዳዎችን በመሾማቸው፣ ሌሎቹ ደግሞ በተለይ የጎጃም ፋኖ የነበሩ ያኔ በላይ ዘለቀ በስቅላት ተገደሉ፣ እነ ቢትወደድ ነጋሽ እስር ቤት ተወረወሩ፣ ብዙ አስተዋጽኦ ያደረጉ በዛ ትግል ውስጥ ጀግኖች በተለያየ ስልጠና ያሰጉናል በሚል ብዙ ለኢትዮጵያ ባለውለታዎች በእስር ቤት ማቀው ነው በጃንሆይም ጊዜ የሞቱት እና ምልህ የተሰቀሉት ተሰቀሉ፣ የሞቱት ሞቱ። ስለዚህ እንደዛ የተፈኑ ነው የፈለጉት ይመስለኛል እስክንድርና ምናልባት ቅድም አሶሲየት ለማድረግ አንተ የሞከርከው በዛ ከሆነ ምናልባት በዚያ ሊገናኙ ይችላሉ። ምክንያቱም እስክንድር ያለው ፋኖን የምንፈልገው ወያኔን እንዲበትንልን ሰራዊቱን ተዋግቶ ከዛ ደግሞ የአገዛዙን ሰራዊት እንዲበትንልን ነው። ከበተነ በኋላ ስራውን አጠናቀቀ፣ ፋኖ ወደ ቤቱ ይመለሳል፣ ከዛ በኋላ ስራው የፖለቲከኞች ነው የሚል አቋም ነው ያለው እስክንድር። ይሄንን አቋም በአደባባይ ሲናገር በሶሻል ሚዲያ ብዙ ሰው አዳምጦታል። በዚህ ምክንያት ከሆነ ያገናኘው ይመስላል። ምናልባት እነሱ ሳፖርት አድርገው ከሆነ መረጃው የለኝም በቀጥታም ስለማድረጋቸው አድርገው ከሆነ በዚህ በኩል የዓላማ አንድነት አላቸው ማለት ነው። ዊች ኢዝ ብዙ ፋኖች ይህንን አይገዙትም። ብዙ ፋኖች ዛሬ እያሉ ያሉት ግባችን አዲስ አበባ ነው፣ ግባችን ይሄን መንግስት ከገባበት ቦታ ገብተን ለፍርድ ለፍትህ ማቅረብ ነው። የአማራን ህዝብ ላይ ጀኖሳይድ ፈጽሟል፣ ለፍትህ ሳናቀርብ ወደኋላ እንመለስም የሚል ነው። በዚህ ጉዳይ ላይ አዲስ አበባ ከተደረሰ በኋላ ምን ይሆናል የሚለው እንግዲህ የጠራ የፍኖተ ካርታ ወይም ስትራቴጂ ወጥ የሆነ ነገር እስካሁን አልሰማንም። ባለመስማታችንም አልደነቅም። ምክንያቱም ይህን ለማሰማት ራሱ ፋኖ ወደ አንድነት መምጣት አለበት እና ያን እንጠብቃለን። እዛ ላይ ስለ ኢትዮጵያ ሲታሰብ እና ስለ አዲስ አበባ ሲታሰብ አማራ ብቻውን ሊያደርግ የሚችለው ነገር ይኖራል ብዬ በበኩል አላስብም። ያው ዞሮ ዞሮ በራሴ ነው የምናገረው እዚህ ላይ ዞሮ ዞሮ ሌሎች ኢትዮጵያኖችን የሚያሳትፍ እዛ ሲደረስ ብቻ ሳይሆን እዛም ለመድረስ ሸክሙን ለምን አማራ ብቻውን ይወስዳል? ይህንን አገዛዝ ሁሉም ሰው ተረባርቦ ሁሉም ብሔር ብሔረሰብ ተረባርቦ ለሁሉም የማይጠቅም ስርዓት ስለሆነ የጎንዮሽ ትብብር ያስፈልጋል፣ የጎንዮሽ ንግግር ያስፈልጋል እያል ብዙ ጊዜ ጮህ ያለው ያ አቋሜ አሁንም አልተቀየረም። የጎንዮሽ ንግግር ያስፈልጋል። ትግሉ የሚያጥረው እንደዛ ሲሆን ነው። መጨረሻ ደግሞ ኢትዮጵያን የምንፈልጋት ከሆነ ወደ ተሻለ ሁኔታ የምንሄደው ሌሎችንም ስናሳትፍ ነው፣ ስለ ኢትዮጵያ ስናስብ። ነገር ግን የፖለቲካ ስልጣን የመጨረሻው የህልውና ማረጋገጫ ስለሚሆን ከዚህ በኋላ አማራ በራሱ ክልል ነው በተባለውን ቦታ ላይ በራሱ ልጆች በህዝቡ በሚመረጥ መመራት አለበት በሚለው ላይ መደራደር አያስፈልግም። ከዚህ በኋላ አማራ እስካሁን ድረስ አንገቱን ደፍቶ በየቦታው እንደ አውሬ እየተሳደደ የተገደለው ትጥቁን ስለፈታ ነው። ከዚህ በኋላ አማራ ልክ እዚህ የሀገር አሜሪካን ሀገር ምንድነው ይሄ ሁለተኛው አሜንድመንት እንደሚሉት ማንም ሰው ትጥቅ የመያዝ የነፍስ ወከፍ ትጥቅ የመያዝ በህግ ዝም ብሎ በክልል ህግ ሳይሆን በህገ መንግስት መረጋገጥ አለበት። ከዚህ በኋላ አማራ መሳሪያውን አይወርድም። ህልውናው መረጋገጡን እስኪያቅ ድረስ ዲሞክራሲያዊ የሆነ ማንም ተነስቶ ነገን
እንደገና የሚጨፈጨው ፈው ነገር እንዳይፈጠር የሚያስችል ሁኔታ እስኪፈጠር ድረስ አማራ ከዚህ በኋላ ከመሰራው ጋር ነው የሚኖረው። ይሄንን ማረጋጋት እስከተቻለ ድረስ ከሌላው ህዝብ ጋራ አብሮ ለመስራት መሞከሩ እኔ ማረጋጋቸው የሀገር ለማስከተል ነው ይመስለኛል። ዞሮ ዞሮ ይሄ ጉዳይ የፋኖ እንደ ስትራቴጂ እንደ ፍኖተ ካርታ የሚያወጣው ነገር ስለሆነ በዛን ጊዜ ያገባናል የምንለውን ሁሉ ማዳመጥ አለባቸው። እነሱ ፍኖተ ካርታ ብሎ መጨረሻ ላይ ይፋ አድርገው ሲያወጡ ለወዳጅም ለጠላትም የሚጠበቅ ለኢንተርናሽናል ኮሚኒቲ የሚጠብቀው ነገር ስለሆነ ስሜት የሚሰጥ መሆን አለበት። ግለኝነት ብቻ አማራ ብቻ ራሱን ለማንገስ የሚደረግ ትግል ተደርጎ መቆጠር የለበትም። ያ ትክክልም አይመስለኝም። ንግስናም አይደለም ፍላጎታችን፣ ዲሞክራሲያዊ ስርዓት ለመፍጠር ነው። ያ ዲሞክራሲያዊ ስርዓት ደግሞ የሚጀምረው ከቀበሌ ነው። ከቀበሌ ጀምሮ ህዝቡ የሚፈልገውን በእጁ መምረጥ አለበት። ፋኖ የሚሆን ፋኖ ያልሆነ የሚሆን ፋኖቻችን ለአማራ ተጋሎ ራሳቸውን ነፍሳቸውን አሳልፈው የሰጡ ናቸው እንጂ ነገ ተመልሰው እነሱም ስልጣን ላይ ለራሳችን ነው የምታገለው የሚል ስሜት ያላቸው ሰዎች አንዳንድ የአፍ ወለምታ አድርጌ ነው ማየው እንጂ ሲሪየስ ከሆኑ ሲሪየስ ስታፍ እና እሱ ላይ መነጋገር የሚገባን ብዙ ነገር ይኖራል ማለት ነው አቶ ሀብታሙ። እና ዞሮ ዞሮ በዚህ አይዲዮሎጂም ይሁን በተለያየ ተልእኮ የተቀበለ መሆኑን እስክንድር እያየን ያለነው ነገር አንደኛ ከሚደረግለት ድጋፍ፣ እዚህም ደግሞ በእነሱ ዙሪያ ያሉ ሚዲያዎች ያንን ነገር ፕሮሞት የማድረግ ሁኔታ ስናይ የስ የጠቀስከውም ሰው ይሁን ሌሎቹ ከዚህ ጀርባ ሊኖሩ ይችላሉ ብዬ ገምታለሁ። ግን ነው ወይ ለሚለው በእውነት በእጅ የተጨበጠ መረጃ የለኝም እንደው ሰው ስም ለማንሳት ለማለት። አመሰግናለሁ። ከልብ አመሰግናለሁ። ያው እኛ እንግዲህ ቀደም ሲል የነበረው ነገር እንዳለ ሆኖ ያው ራሳቸው አቶ አንዳርጋቸው ቀርበው እሳቸው ላይ የሚነሳውንም ጥያቄ ከእስክንድር ጀርባ የሚያደርጉት ድጋፍ በምን ደረጃ ነው የሚለው፣ በእርግጥ ይህን ትግል በቅንነት እየደገፉ ነው ወይ፣ ከሆነ ደግሞ እዚህ ትግል ላይ እየተነሱ ያሉ ችግሮችን ተከትሎ በግልጽ የሚታዩ ነገሮችን በአደባባይ ሌላውን ነገር እንደሚያደርጉት ለምንድን ነው የማይቃወሙት? የእስክንድር አካሄድ ትክክል አይደለም ብቻ ሳይሆን አደገኛ ነው፣ ለአማራ ትግል በግልጽ እየታየ ያለበት ነው። ያንን በተመለከተ ደግሞ አንድ ሁለት ብሎ ማስረጃዎች እየቀረቡ ነው፣ በውስጥም ይሄ መረጃ እንደሚደርሳቸው እናውቃለን። ያንን በተመለከተ ማብራሪያ እንዲሰጡን እኛ እንግዲህ በበኩላችን በውስጥ ጠይቀናል። ከአንዴም ሁለቴ ለጥያቄያችን በቀጥታ መልስ አልሰጡም። ምናልባት ወደፊት ቀርበው ቃለመጠይቅ በሚሰጡ ጊዜ ምላሽ ይሰጡበታል፣ የተሳትፏቸውን ደረጃ በተመለከተ። ነገር ግን ከእስክንድር ጀርባ ካሉት ኃይሎች መካከል እንደሚገኙ የሚታወቅ ነው። ምንም ዞሮ ዞሮ የአደባባይ ሚስጥር ነው ማለቴ ነው። እና እሳቸው ብቻ ሳይሆን ሌላውም ከእስክንድር ጀርባ ነኝ እስክንድርን ደግፋለሁ የሚለው ኃይል የሚደግፈው የአማራ ሕዝብን ትግል ነው ወይስ እስክንድርን ብቻ ነው የሚለው አንድ ነገር ሆኖ፣ የሚደግፈው የአማራ ሕዝብ ህልውና አደጋ እንዲቀረፍና ነጻነት እንዲመጣ የአማራ ፋኖ እንዲሳካለት ከሆነ ይህን ሁሉ እያዩ መደገፍ ምን ይባላል የሚለው ነው። እሳቸውን ስም ዛሬ ማንሳት የፈለግኩበት ምክንያቱም በውስጥ ያሉትን ችግሮች ያውቃሉ። ሸዋ አካባቢ ምን እንደተፈጠረ ምን ይታወቃል። ከነዛ ችግሮች ተነስቶ ግን መፍትሄ መፈለግ ላይ በግልጽ ያየናቸው ነገሮች የሉም። ችግሮች ከጊዜ ወደ ጊዜ እየተባባሱ እንደውም ከአንድ ቦታ ወደ ሌላ ቦታ እየተላለፈ ነው። አሁን የዲያስፖራው በአዴን ራሱን ስኳድ ብሎ የጠራው ኃይል ሰሞኑን ፌክ መግለጫ ያወጣበትና ያንን ሐሰተኛ መግለጫ ደግሞ እንደ እውነተኛ መግለጫ እንዲራገብ የተደረገበት እንቅስቃሴ አንዱ የችግሩን ወደ ሌሎች አካባቢዎች የመውሰድ እንቅስቃሴ ነው። ከዚህ በፊትም የነበረ ነው። ምርጫውን ተከትሎ ነገሩን ከሚመሩት መካከል እንግዲህ የኢዜማ ግንቦት ሰባት አመራር የነበሩት ከመከታው ማሞ ጋር አብረው የተሰለፉት እነ መምህር ምንተስኖት ናቸው። ስለዚህ ብዙ ነገሮችን ማንሳት ይቻላል። ዞሮ ዞሮ ግን እነዚህ ጥያቄዎች የሚመልሱት ራሳቸው ሆኖ፣ ነገር ግን ከእስክንድር ጀልባ ያለው ኃይል የአማራን ትግል ነው የሚደግፈው ወይስ የአማራን ትግል ማደናቀፍ ነው የሚለው አሁን ግልጽ እየሆነ መጥቷል። ምክንያቱም ትግል የሚደገፍ ከሆነ ትግሉን የሚያደናቅፉ እርምጃዎችን የለም በቃ የግለሰብ ጉዳይ ሳይሆን ይሄ ህዝብ ትግል ነው ማለት ነው ያለበትና ከዚህ አኳያ ሌላውስ ኃይል በቃ ማለት የለበትም ወይ ነው። ወል እኔ ማንም ይሁን ምን የትኛውም ድርጅት ይሁን ፎር ዛት ማተር አገርም ቢሆን በዚህ አይነት ሁኔታ ላይ ከእስክንድር ጀርባ አሉ ብለን ከምንጠረጥራቸው ወይም ከምንገምታቸው በግለሰብና በፓርቲ ወይም በቡድን ብቻ ሳይሆን በአገር ደረጃም ከጀርባ ያሉ ካሉ ይኖራሉ ብለን ገምታለን። ይጠራል የሚያደርጉት ድጋፍ ለአማራ ትግል አይጠቅም። ለዚህ እኮ ነው ስለማይጠቅም እኮ ነው ይሄ አደረጃጀት
ቢቻል ሰላማዊ በሆነ መንገድ በሚደረግ ተጽዕኖ ፕሬሸር ወንድማችን እስክንድር ከዚህ ጁል ማንሳት አለበት የምለው ካልሆነ ግን ውጤቱ አያምርም ውጤቱ ስለማያምር ፋኖን የሚከፋፍል የጎንዮሽ ትግል የተደረገበት ያለ የሰው ህይወትም የጠፋበት አሁንም የጠፋበት ያለ ጉዳይ ስለሆነ ይሄ አደረጃጀት ጎን ለጎን ሄዶ የአማራን ትግል ይታደጋል ወይም ውጤት ያመጣል ብሎ መጠበቅ በጣም የዋህነት ነው መስለኛል በጣም የዋህነት ነው ለዚህ ነው ከዚህ በፊትም እኛ ቀድመን ያስተነቀቅነው አይሆንም አይሆንም አንዱ አደረጃጀት አሸናፊ ሆኖ መውጣት አለበት ያ ካልሆነ እንዲህ ስትሉ ውጊያ ግጠሙ እያላችሁ ነው ወይ ሶስት ተተኩሷቸው ነው ወይ ምናምን መተኳኩስ እኮ የለባቸው ይሄን ለማድረግ አንደርስታንድ መደራረግና አንደኛውን እኮ ህዝቡም ራሱ በቃችሁ ካለ አትድረሱብን ለምሳሌ ማጀቴ ምንድን ነው ያደረገው ማጀቴ እኮ አትድረሱብን ነው ያለው ሰላማዊ ሰልፍ እኮ ወጣ ሄደው ገደሉት ሽማግሌዎችን ገለው ሬሳም እንዳይነሳ አድርገው መጡ እና ይሄ እኮ የፋኖ የፋኖ አቅም ጫካው አይደለም የፋኖ አቅም የአማራ ህዝብ ነው የሸዋ ህዝብ ነው በሸዋ የጎንደር ህዝብ ነው ጎንደር የጎጃም ህዝብ ነው ለጎጃም ፋኖ የወሎ ህዝብ ነው የወሎ ፋኖ መከታው ጫካው ዱሮ ከዛ ከህዝብ ጋራ የተጣላ ፋኖ የቱን ያህል መሳሪያ ሳፕላይ ቢኖረው የቱን ያህል እርዳታ ቢያገኝ የቱን ያህል የገንዘብ አቅም ቢኖረው እንደው በተዘዋዋሪ ባንዳ ሆኜ እኖራለሁ በጠብጣለሁ ለማለት ካልሆነ በስተቀር በህዝብ ጋር ሳይግባባ ህዝብ ሳይደግፈው ከባህር የወጣ አሳ ነው የሚሆነው እንዲህ አይነት አመፅ ትግል ህዝብ ባይደግፈው እኮ የለም አሁን እኮ ያገዛዙ ራሱ ግምገማ እና ከዚህ በፊትም ባለፉት ሳምንት ስንገመግም የተነጋገርነው ነገር አለ የተሽከርካሪ ቀባ ሲደረግ ገዳ ሲደረግ ጎጃም ውስጥ ተጀምሮ ከዛም በሁሉም ቦታ ላይ የተደረገው ቀባ ህዝቡ ትዛዙን ተቀብሎ የፋኖ ትዛዝ ተቀብሎ ተግባራዊ አድርጓል ይሄንን እኮ አገዛዙ ገምግሞ በህዝቡ ላይ የቅጣት እርምጃ በሚመስል መንገድ በከባድ መሳሪያ ሳይቀር እና አርሶ አደሮችን ምንም ማያውቁትን ሁሉ የጨፈጨፈበት ሁኔታ ነው ያለው ነጋዴዎችን ሱቅ ያልከፈቱ አሽከርካሪዎችን መኪና ያላንቀሳቀሱ እያለቆ ዘረፋና ማዋከብ እስር ቤት ነው የጣላቸው እና ህዝቡ አብሮ መስዋዕትነት እየከፈለ ያለበት ትግል ነው ህዝቡ ካልደገፈው ፋኖ በዚህ ደረጃ ላይ አሁን ይህንን አገዛዝ ተቋቁሞ አሁን የደረሰበት ደረጃ ላይ ሊደርስ አይችልም ነበር ለፋኖ ውጤታማው ነው የሚከተለው በህዝብ እስከተደገፈ ድረስ ብቻ ነው በአማራ ህዝብ እስከተደገፈ ድረስ ብቻ ነው እዛው ትግሉ ሜዳው ላይ እና የአማራ ህዝብ ድጋፍ አለው ስለዚህ የቱን ያህል በገንዘብ ብልጫ ቢኖር በመሳሪያ ብልጫ ቢኖር የሸዋ ህዝብ ያልደገፈው አደረጃጀት ሊቆይ የሚችለው በጣም የተወሰነ ጊዜ ብቻ ነው ሲሆን እዛ ደረጃ ላይ ሳይደረስ ወንድ ወንድሞቻችን ነገሩን ገምግመው ለወጡበት አላማ ሲሉ ይህን ሰውዬ ወንድማችንን እስክንድርን በቃ በሌላ መንገድ እርዳ ትግሉን ከዚህ ልክ ውጣልን ብለው እነሱ ከወንድሞቻቸው ጋር ተነጋግረው አንዲሁኑ እያል ነው አሁን ሌሎቹ ሁለቱ ጎን ለጎን ሂዱ የሚሉ ሰዎች አሁንም ትግሉ አሁንም ችግሩ ይቀጥል እያሉ ነው ያሉት ከሚሉ ይልቅ ከረጅ ካላቸው ወደ አንድም የመጡበትን መንገድ መምከር ይችላሉ እኮ ሸዋ ውስጥ አሁንም ድረስ ጊዜው አልረፈደም አሁንም ድረስ ያ ካልሆነ ግን ጎን ለጎን ሄደው እንደማይኖሩ አብረው እና ውጤታማ እንደማይሆኑ በተግባር ታየኮ ተገዳደሉ ተዋረሩ አንዱ ተነስቶ አተድረሱብን አለ ህዝቡም ራሱ እና አይሰሙም እንዴት ነው ነገሩ እኛ ብቻ ነን የምንሰማው እና ስለዚህ ይሄ ነገር ምልህ በቃ መባል አለበት እና እኔ ለምን ይሄ ነገር ሶፊስቲኬትድ እንደሚሆንና ደግመን ባለፈው ሳምንት ማስቻለሁ ይሰለቻል ወለቱን ለመናገር ምክንያቱም እንደ ፀሐይ ጮራ ግልጽ የሆነ ነገር የደገም የምናገርበት ምክንያት በዚህ በሚዲያ የገነገኑ ሰዎች እና አደረጃጀቶች አሁንም ህዝቡን ለማወናበድ ሌላ አጀንዳ እየፈጠሩ ጭራሽ ደግሞ አሁን ያመጡት ታክቲክ በቃ
ተዋቸው አትንኳቸው ሁለቱም እኮ ለማራት ግል እየታገሩ ነውና እነን የሚያረጉ ሰዎች ባብ እየተገዙ ናቸው ይያሉን እኮ ነው ያሉት በጣም አይናቸውን አጥበው በጨውና እንዴት ሲሉ እንዴት ዝም እንላለንኛ እነት ስላለ እንናገራለን እንደነሱ የሳተላይት ሚዲያ አይደለም ያለው እናንተም ጋር እየቀረብንም ያለንበት ግን በህዝብ ያዳመጠው ነው ምንም ጥርጥር የለኝም ምናገኘው ፊድባክም ጥሩ ነው ይሄ ከፋፋይነት ሳይሆን መፍትሄ ነው እኛ እየተናገርን ያለ ነው መፍትሄው ደግሞ ከዚህ ውጭ የለም ወደድንም ጠላንም ማንንም ወደደም ጠላም ዛሬኛ ከፋፋይ ብሎ በተለያየ መንገድ ይሳለውም አይሳለውም ከዚህ ውጭ ያለ መፍትሄ እንደማይኖር በተግባር ያየነው ነው ዛሬ ወንድሞቻችን በየቦታው ባሻጥር እና በሰርጎ ገቦች ሲገደሉ ሲገዳደሉ ያየን እና ይሄ እንዳይሆን የግድ ነው መሳሪያ ያዘ ኃይል ለአንድ ዓላማ የተቋቋመ ኃይል አንድ ላይ ነው መታገል ያለበት ወደ አንድ አመራር መምጣት አለበት በዚህ ሂደት ውስጥ የሚመጡ ብዙ ፖለቲካዊና ዲፕሎማሲያዊ ነገሮች ይመጣሉ አንድ ከተሆነ በርካታ ከውጭም ደጋፊ ሀገሮችን ማግኘት ይቻላል የዲፕሎማሲ ሽፋን ማግኘት ይቻላል ከጠላቶቻችንም ጋራ በሚደረጉ ድርድሮችና ንግግሮች ላይ አሸናፊ ሆኖ ለመውጣትና ይሄን ስርዓት በራሱ ውድቀቱን እንደማይቀር ሲገነዘብ የብዙ ጥፋት ከመደረጉ በፊት በከተሞች ተገብቶ በሚደረግ ጦርነት ውስጥ የብዙ ህዝብ ልቂት ከመፈጠሩ በፊት ነገሩን ወደ እርስ በርስ ጦርነት ብሔር ተኮር አድርገው ለማስኬድም እየሞከሩ ያሉበት ሁኔታ እንዳይፈጠር አድርገን በጎንዮሽም ደግሞ የተለያዩ ንግግሮችን ከተለያዩ ማህበረሰቦችም ጋር በማድረግ ይህንንም አክሽፈን በጥቂት የሰው የህዝብ መስዋዕትነት አገራችን ተመልሶ ወደ ህዝቧ የምትመለስበት ተመልሳ ህዝቡ የሚፈልገው አስተዳደር ዲሞክራሲያዊ አስተዳደር እንዲፈጠርና ለሁሉም ምቹ ሁኔታ እንዲፈጠር ማድረግ ነው የትግሉ መጨረሻ ግብና ለአማራ ትግልም ዋስትናው ይሄ ነው ሌላ ነገር እኮ አይደለም ከዛ በተረፈ የለም በራሳችን መንገድ በራሳችን ደግሞ ከተባለ ያይም አማራን የገንጥል ጥያቄ ካልሆነ በስተቀር ኢትዮጵያን ለማስቀጠል ከሆነ ከዚህ ውጭ አይታሰብም እና ስትራቴጂው ቅድም እንዳልኩት ቅንጦት ነው አሁን በዚህ ላይ ጊዜ እነሱ አጥፉ እኔን አርጉ ነገሩን ለማለት ነገር ግን ዲቤት ያረጉበታል በያስባለው እነሱም ያረጉበታል ብዙ የተማሩ ሰዎች አሏቸው ከውስጣቸው ሪሊ ያገባናል የሚባለውም ደግሞ እዚህም ያለው ውጭ ያለው ምሁርም አስተዋጽኦ አረጋለው በሐሳብም የሚል ሊወጡ በሚችሉ ፍኖተ ካርታዎች ላይ መነጋገር ያስፈልጋል ያ ከሆነ እንግዲህ አማራ ተጋድሎ የወገኖቻችን እልቂት መስዋዕትነት ዛሬ ፍዳም ይከፍለው ዛሬ ቅድም ያላነሳሁት ነገር አለ እኔ በተወለድኩበት አካባቢ ተወለድኩበት ሳይሆን የተማርኩበት ሃይስኩል አካባቢ በጣም የበቆሎና የማሽላ ምርት በጣም የሚደርስበት ጊዜ ነው በመኪና እየሄዱበት ነው ተዋብታሙ ማድባጮች በመኪና እየጠፉስ ነው ኑረቱና በቆሎን ሻማሳውን ገብተው መኪና እየነዱ እየጠፉት ነው ያ ማለት የዛሬ ከሶስት ወር በኋላ ወይ ከሁለት ወር በኋላ የሚደርስ ማሽላና በቆሎ እዛ አካባቢ አይኖርም ማለት ነው ህዝቡን በርሃብ ለመቅጣት የሚደረግ ነገር ነው ይሄ ደግሞ አገዛዙ ተስፋ መቁረጡን ነው የምታየው ቅድም አንተም ያነሳው ነገር ህፃናትን የ12 ዓመት የ11 ዓመት ልጆችን መልምሎ መረጃ እና ይሄ ጦር ወንጀል ነው በጦርነት እያሳተፋቸው ነው የ12 ዓመት ልጆችን የአማራ ልጆችን ወያላዎችን ምንም ነገር ማያውቁ የኔ ቤት የደሃ ቤተሰቦችን ሄዶ መልምሎ አሰልጥኖ መሳሪያውን ክላሽ የሚባለው ይሄ ነው ድሽቃ የሚባለው ይሄ ነው ብሬን የሚባለው ይሄ ነው ዙ 23 ይሄ ነው ፋኖ ጋር ሄዳችሁ ገብታችሁ እዚህ ቦታ ብለው 33 ሺህ ብር ሰጥተው ተያዙ በፋኖች ሸበል በረንታ ጎጃም ውስጥ እና ይህን ያህል ወንጀል እየፈጸመ ነው ተስፋ ቆርጦ የስርዓት እና ሪሊ በዚህ ወቅት ይህን ስርዓት ሌላ አምጣጣው ሳይመጣና የፈሪዱላውን ደግሞ እኔም በተወልድኩበት አካባቢ ከየት ቦታ እንደሚተኮስ በማይታወቅ መሳሪያ በከባድ መሳሪያ ሮኬት ይሁን መድፍ ይሁን ሞርተል ሊሆን አይችልም በጣም በሩቅ በሚተኮስ በሰላማዊ ህዝብ ላይ ድብደባ በማድረግ በርካታ ቤተሰቦቻችን ጭምር ቆስለዋል እና እንዲህ አይነት ወንጀል የፈጸመ ያለ አገዛዝ እድሜው እንዲራዘም የእርስ በርስ ሽኩቻ መከፋፈል ጠለፋ ላይ የገቡ ወንድሞቻችን ሁኔታ በራሱ ሲታስብ በጣም ያናድዳል በጣም ያበሳጫል እንዳማራ እና እኔ ከዚህ መውጣት አለብን ከዚህ ደግሞ ምን ወጣ በማስተማም አይደለም ልክ ጎጃም እንዳደረጉት በመመንጠር ነው በመመንጠር ስል ቅራኔውን ሰላማዊ መንገድ ልትፈታው ትሞክራለህ በሰላማዊ መንገድ ማይፈታውን ነገር ደግሞ እርምጃ ትወስዳለህ ፒሪየድ አለበለዚያ ራሱን ማይከላከል
የፋኑ አደረጃጀት እንኳንና ያማራን ነጻ ለያወጣ ራሱ ይሄው እንደ ራሱንም ነጻ እንደማያወጣና የራሱን ህልውናም ለማስጠበቅ እንደማይችል በተከታታይ ያጣናቸው ጀግኖች መስዋዕት የሆኑ ጀግኖች እኮ ያሳዩን ነው። ነገ ሁሉንም ደፍጥጦ ማዋጥ ወደሚያስችል ደረጃ ስለሆነ እነሱ አቅደው የተንቀሳቀሱ ያሉት ወደዛ ደረጃ ከመደረሱ በፊት አሁን ባለው ሁኔታ አይ ቲንክ በያለው አራቱ ተከላይ ግዛቶች በየተከላይ ግዛቱ አንድ አማራ ይሆኑ አንድ ማይሆኑ ከሆነ ትክክለኛውን አደረጃጀት እንዲጠነክርና እንዲጎለብት ማድረግና ሌላውን ህዝባዊ ፕሬየር በማድረግ ህዝቡ ራሱ ሊታገለው ይገባል። ያ ካልሆነ አደጋው የበለጠ አገዛዙ ከሚፈጥርብን አደጋ የበለጠ የውጤት የሚያመጣ ውድቀት ውስጥ ነው የሚከተንና ይሄንም ለማስጠንቀቅ ሞክራለሁ። አሁንም ዛሬም ደጋግሜ ማለት ነውና ዝም ብለን ምንቶ ጉዳይ ስላልሆነ ነው ምንናገረው ለመከፋፈል አይደለም። ምኑን ነው ምንከፍለው? ተከፍሏል የተከፈለና እየተገዳደለ ያለን ነገር ማን ነው? ናሳቸው ነው እኮ የከፈሉት እኛ አይደለንም። ናይ ከፈሉትን አትክፈሉ በሏቸው የሚጠርፉትን አትጥለፉ በሏቸው ነው ማባል ያለበት። ይሄንን አቋም የአማራ አደረጃጀቶች ሁሉም በየቦታው ማውገዝ አለባቸው። ልክ የአማራ ምሁራን የአማራ ፕሮፌሽናል ዩኒየን እንደሰጠው መግለጫ አቶ እስክንድር ላይ የውግዘትም የእረፍም አማራን ክፍል የአማራን ትግል አታበላሽብንም የሚል መግለጫ ከሁሉም የአማራ አደረጃጀቶች እውነተኛ ነን ካሉና ለዚህ ትግል ከቆሙ ይሄንን መግለጫ ማውጣትና ፕሬየር ማድረግ አለባቸው። ኗሪዎች ደግሞ ሸዋ መክሮ ዘክሮ አሁንም እየሞከረ ነው ህዝቡ ነሱ የነሱ ትግል ማጠናከርና እንዲገፉበት ማድረግ ያስፈልጋል። ያ ካልሆነ አደጋ ነው አቶ አብታሙና ያ ማንንም ምን ይበል ምንናገረው ነገር ነገ ነጥብ የሚወጣ እንዲያውም መዘገታችን ራሱ አንድ አስቀድመን መናቃቸው መረጃዎች አለመናገሩ መፍቴ ይመጣል በሚል ዝር ኪስ ይቀዳል ይያልካንተ በየሸፋፈክ ያልለፋቸው ነገሮች ራሱ የሚያስወቅሰን ነው። አሁን ሳይው አለመናገራችን በዝር ራሱ በፊት ማለት ነውና ይሄ ነገር እንደ ፀሐይ ጮራ ግልጽ ነው ለኔ የሚታየኝ ለሌላው ብዙ ሰው እየታየው ነው። አሁን ያልታያቸው ሰዎች ለምን እንደማይታያቸው ግን በጣም ግራ እየገባኝ ነውና ያን ሞቲቭን ማወቅ ያስፈልጋል ለምን እንደሆነ። ሪሊ አንዳንዶቹ ተወናውደው በዋነት ሊሆን ይችላል አንዳንዶቹ ግን ያወቁት ነው ይሄን ነገር የሚያሳስቱትና ሰውን የሚያደናብሩት እነዚህ የሚያደናብሩትና የሚያሳስቱትን በዚህ በትግሉ እንቅስቃሴ ውስጥ በሚዲያ ሞኖፖሊነት በብዙ ደጋፊዎችና ብዙ ሰዎችን በብዙ ሺ 100 ሺ የሚቆጠር ተከታይ የነበራቸው ስለሆነ እንደው እነሱ አይሳሳቱም የሚል ግምት ያላቸው አንዳንድ የዋች ይመስሉኛል ብዙው ምንጭክ ብለው ሙጥኝ ብለው የቀሩት ከዛ ውጭ ያለው ብዙ በርካታ ሰው እንደገባው ነው እኔ የምገነዘበው። ማላቃቸው ሰዎች ሁሉ ይደውላሉ በዚህ በመንሰጠው አስተያየት ላይ እሱን በመደገፍ ጥሩ ነው በማለት ነው እና እኛ ኢንካሬጅድ ነው ምን ሆነው እንጂ ዲስካሬጅ የሚያደርግ ነገር እስካሁን ድረስ አልሰማሁም። በበኩሌ ዲስካሬጅም ብደረግ ብሰደብም ደሞ ወደዋል አለ ምክንያቱም ሐቅ ነው የኔ ለኔ ሐቅ ነው ምንም የሚታይቁል ጭሎ የሚታየኝ ሐቅ ነው ይሄንን አልሰማም የሚል ሰው መብቱ ነው መሳደብም የሚፈልግ ሰው ይሳደብ። እኛ ግን ትኩረታችን ትግሉ ውጤታማ እንዲሆንና የወገኖቻችን የከፈሉ ያሉት መስዋዕትነት ጀግኖቻችንም እንዲሁ በየቀኑ የሚወድቁለት መስዋዕትነት ከንቱ ሆኖ እንዳይቀር በኋላ እንዳይቆጨን ይሄን ብልኖሮ እንዳንል መናገራችንን አናቆምም። አይ ሆፕ ይሄ የብዙ ሰው አስተያየት ይሆንና መጨረሻ ላይ የምንፈልገው ውጤት ላይ እንደርሳለን ብዬ ተስፋ አደርጋለሁ። እንግዲህ አመሰግናለሁ። ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንግዲህ ቀደም ሲል ጠቅሼዋለሁ እንግዲህ ዋናው የህዝብ ጉዳይ ነው ይሄ የህዝብ ትግል ነው ለከሌ ተብሎ የሚተው አይደለም። ስለዚህ የሚታዩ ችግሮች የሚታዩ እንቅፋቶችን በየጊዜው መግለጽ ያስፈልጋል እንደተባለው ነው። መወቀስ ካለብን እንደው መወቀስ ያለብን ሸዋ ላይ ገና ችግሩ ሲጀምር ዛሬ የአማራ ፋኖ ሸዋዝ መሪ ሆነው ፋኖ ኢንጂነር ደሳለኝ በታገተ ጊዜ ነበር መጮህ የነበረብን በውስጥ ከማሳሰብ ከመጠየቅና ከእስክንድር ጋር ማብራ ያሉ ሰዎችን ከመለመን ከመለማመጥ ይልቅ ለአደባባይ ላይ አውጥቶ ለህዝቡ እንዲህ አይነት ነገር እየተፈጸመ ነው ይሄ ነገር ሄዶ ጥፋት ያመጣል ብለን ከዛ ጊዜ ጀምሮ ነበር መጮህ የሚገባው። አሁንም ሸዋ አካባቢ
አካባቢ ያሉ ችግሮች ወዴሎች አካባቢ ይሄዱ ነው የሚል መረጃ እየደረሰን በተወሰነ ደረጃ በዛው በውስጥ ይፈታሉ በሚል ለመታገስ ሞክረናል። ወደፊትም አሁን ወሎ አካባቢም ያለው ነገር እዛ አካባቢ ያሉ ጀግኖች ተዋይተው በስነ ስርዓት እንደሚፈቱት ተስፋ እናደርጋለን። ካልሆነ ግን በሁሉም አካባቢ ያሉ እንቅፋቶች በደንብ በግልጽ መነገር አለባቸው። ሰሞኑን እንኳን አስተኛ መግለጫ ያወጣው ራሱን ስኳድ ብሎ የጠራው የዲያስፖራው ባዴን ራሱን ያጋለጠበትና ራቁቱን የቀረበበት ሂደት አለ። ወደፊትም እነዚህ አይነት ጉዳዮች መቀጠል አለባቸውና ሻለቃ አጥናፉ ለሰጠኝ ጊዜ ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። መበረታታት ነው እንግዲህ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እናንተም በርቱ አቶ አብታሙ፣ ለምታረጉት ነገር አድናቆት አለኝ። እርግጠኛ ነኝ ችግሩን የተረዱ ሰዎች የእናንተን ድካም እና ኢንቴንት ወይም ይህንን የምታደርጉበትን ምክንያት የተረዱ በርካታ ኢትዮጵያውያን፣ በርካታ የአማራ ትግል ደጋፊዎች እና አማራዎች እንዳሉ ገነዘባለሁ። ነገር ግን ይህንን ነገር ፈልፍሎ ለማውጣትና በሁሉም ዘንድ ተደራሽነት ለማድረግ ጊዜ የሚወስድ ነገር ነው። ምክንያቱም የሚዲያ ሞኖፖሊ የነበራቸው ሰዎች የሰውን አእምሮ ተቋጥረው የቆዩበት ሁኔታ ስለነበረ ያንን ውስጥ ፈንቅሎ ለማውጣት ጊዜ ይፈጃል። አሁንም ቢሆን እነሱ አላረፉም። ምንም እንኳን ብዙ አዳማጭ ባይኖራቸውም ማደናገራቸውን ግን ስለቀጠሉ ያው ይሄ በተከታታይነት ይሄ ነገር መቀጠል አለበት እነሱ እስኪያቆሙ ድረስ ለሚደረገው ጥረት እኔም ደጋፊያችሁ ነኝ። በሀሳብ በሌላ ባልደግፋችሁ እና በርቱ። እናንተም በጣም አመሰግናለሁ። አሜን። እግዚአብሔር ይስጥልኝ። መልካም ጊዜ። እሺ፣ ለሁላችን አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።